تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام يا ربي، عائدها كل الأعوام. صمنا أياما أحلى الأيام يا ربي، عائدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. الله والدل لن يبلطوا، ككانت مهال ليون مرتو، ولون ميسمر كودا جمال، يدستا كان زاري نوعيه. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. ازنت فكر تلافسان يا شجرنيان دجان كوكتل، كلن من شرو ساق وديتا، زارين وكانوا ينعي دستا. عيد مبارك، عيد مبارك، عيد مبارك، عيد مبارك، عيد مبارك. بابات مرقات إلتو دمكو، بنات فققتا بيتو موكو، بهتانات لسا وبجاوتا، ليونا وكانو عيدنا ودستا. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تكبير ذكرو حسيت مرتو، ارقاتا سكنت سلام ستو، ليو منفس يميا جرهو، يدستا جنكن عيد زارينهو، يدستا جنكن عيد زارينهو. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. عيد مبارك، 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 عيد مبارك. برات የኢትዮጵያ ልማት ባንክ ደንበኞች ሬ ተደረገላችሁ እንግዶችና የባንኩን ሰራተኞች ራትን ክብራን ሐምበይሊ ኢደል ፍጥሪ አፍረዴኹ በገገሰን እንኳን ደዲ አሰኛነው አበይ በቀሪ ለሶመን ዚ አዚዚሙ እንኳን ኢደል ፍጥሪ በሰላም ጸሃኩም ኢድ ወንግስ እንኳን ለአንድ ሺ አራት መቶ አምስተኛው ዓመት ሂጅራ የኢድ አልቁርባን በሰላም ደረሳችሁ አደረሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትን ክብራን ከሐሳቡ ስልስስ በህልሞስ ፊት በቤተሰባዊ ግበት በጠንቅ ወዳጅነት አብሮን አመታት ዘልቋል። በዘመናት መለዋወጥ ነወጥ
ሀገረኛ ሴቶችን አክብሮ በመቆም ለሁለንተናዊ ልማት መሰረት ይሆናል። በእያንዳንዱ እርምጃችን ትጋትን እየደገፈ በርካቶችን ከፍታና ከስኬት ማማ ላይ አድርሷል። የኢትዮጵያ ልማት ባንክ ወለድ ነጻ የባንክ አገልግሎት ዲቪኒታውን። ክቡራትና ክቡራን ታዳሚዎቻችን፣ እንዲሁም በመላው ዓለም የምትከታተሉን ተመልካቾቻችን፣ እንኳን ለ1445ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ባንካችን ዛሬ በተከበረው የረመዳን ወር መገባደጃ በዚህ ልዩ የኢድ አልፈጥር በዓል ወቅት የሚያሰባስብ ልዩ ዝግጅት ከመድረስ ባለፈ በሀገራችን ኢትዮጵያ ለረዥም ጊዜ ከፋይናንስ አገልግሎት ተገልሎ ለቆየው ማህበረሰብ የተለመደ አካታችነትና ሴት አክባሪነት ተከትሎ በርካቶችን እየጠቀመ ስለሚገኘው ዲቪኒታውን ምንነት የበለጠ የምንማርበትና ቤተሰባዊነታችንን የምናጠናክርበት ድልም ጥምር እንዲህ በደመቀ ሁኔታ አሰናድቷል። እንኳን አደረሳችሁ፣ እንኳን ልደትል። በድጋሚ ዒድኩም ሙባረክ። ተቀበል አላሁ ሚና ወሚንኩም ሷሊሐ አልአዕማል ኩሉ ዓሚን ወአንቱም ቢአልፍ ኸይር። ከሁሉ አስቀድመን የእንኳን ደህና የመጣችሁ ስርዓትና በዓሉን አስመልክቶ የመልካም ምኞት መልእክታቸውን ክቡር የባንካችን ፕሬዚዳንት ዶክተር ዮሐንስ አያሌው ወደ መድረክ በመምጣት ያስተላልፉ ዘንድ በክብር ጋብዛለሁ። عيد مبارك علينا وعليكم تقبل الله منا ومنكم በመላው ኢትዮጵያ በቦች ሀገርም ያላችሁ የእስልምና እምነት ተከታዮች እንኳን 1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። የኢትዮጵያ ልማት ባንክ እንደምታውቁት እንግዲህ ላለፉት 3 ዓመታት ተከታታይ ከደንበኞቹ ጋራ በዓላትን በማክበር ነው የቆየው። ዛሬም ታላቁን የኢድ አልፈጥር በዓል ከደንበኞቹ ጋራ ወደፊትም ደንበኞች ሊሆኑ የሚችሉትም ጨምሮ እንኳን አደረሳችሁ ለማለት ነው ዛሬ የተገናኘ ነው። ኢትዮጵያ ልማት ባንክ እንደሚታወቀው ብቸኛ ፖሊሲ ባንክ ነው። መካከለኛና የረጅም ጊዜ ብድሮችን በመስጠት ኢንቨስትመንት ብድሮችን እየሰጠ ያለ ባንክ ነው። በዚህ ሂደቱ በተለይ የሸሪያ ሕግን ተከትሎ የብድር ሰዓት አልነበረንም ባንኩ። አምስት ዓመቱ የልማት የሪፎርም ፕሮግራሞች ውስጥ አንዱን ትልቁ አርገንዘን የነበረው የሸሪያ ኮምፕሊያንት የሆነ የብድር አገልግሎት መስጠት የነበረው ይህንን የሚያስፈልጉትን ፕሮሰስ ቢታሳን ከብሔራዊ ባንክ ፈቃድ አግኝተን ባለፈው ጥቅምት ባችን ብዙዎቻችሁ በተገኛችሁበት ዲቪኒታውን የሚባል የሸሪያ ኮምፕሊያንት የሆነ የብድር ስርዓት ዘርግተናል። በዚህም ወደኛ ወደ ባንካችን 4.5 ቢሊዮን የሚደርስ የብድር ጥያቄዎች ቀርቧል። ይህ ትልቅ ዜና ነው ለእኛ፣ በጣም ትልቅ ስራ ነው። እዚህ ተጨማሪ ደግሞ ከአነስተኛና መካከለኛ በኩል ደግሞ ወደ 250 ሚሊዮን ያህል እንደዚህ ጥያቄዎች ቀርቧል እና ግድ ወደ 5 ቢሊዮን የሚደርስ የብድር ጥያቄዎች ሸሪያ ኮምፕሊያንት የሆኑ ጥያቄዎች ደርሰውናል ማለት ነው። ይህ ስራ ነው። በቅርብ ጊዜ ብዙዎቹ ጸድቀው ወደ ስራ የሚገቡበት ሁኔታ ይኖራል ማለት ነው። የኢትዮጵያ ልማት ባንክ ባሉት ቅርንጫፎቹም ስራዎችን እየሰራ ነው ያለው። በሁላችሁም እንግዲህ ኤክስፔሪንስ አርጋችኋል ብዬ አስባለሁ። እንኳን አደረሳችሁ ያግመኛላለሁ። ባንካችን በሪፎርሙ ብዙ የተለያዩ ስራዎችን እየሰራ ነው ያለው። ወደፊት ደግሞ የተለያዩ የገንዘብ ማግኛ ምንጮችን በተለይ ደግሞ ሸሪያ ኮምፕሊያንት የሆኑ የገንዘብ ምንጮችን የሚያገኙበትን
መስፋት እየሰራ ነው ያለው ከሀገር ውስጥም ከውጭም የሚገኙበት ስራ ይሰራል። ስለዚህ እንግዲህ አሰፊው ይሄን ፕሮግራም ተቀበሉ ሁላችሁም ጋብዝናለሁ። መልካም በዓል እንዲሆንላችሁ ዛሬ እንግዲህ ጾም ተፈጥሮ በዓል ያከበርን ስለሆነ ብዙ ፈፋለ ይገር በግቢ አልወስድባችሁም ስለዚህ እንኳን አደረሳችሁ በሚል ተቃሚ ያለው ንግድ እንኳን አብረው አደረሰው። እነሆ የበስራት ኸበር የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታወር ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ ሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ ምርጫው ትጋቱን እየደገፍን እዚህ ደርሰናል። ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን ይያበስር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ታውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ከወለድ ነፃ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ከወለድ ነፃ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል። ከፍተው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ። በኢትዮጵያ ውስጥ ተዘጋጀ ልዩ ቢፎር ዳቦ ኢትዮጵያዊ ባህል ነው እና እሱን እንቆርሳለን። ጋር ዳቦ የመቀስ ስርዓቱን ያከናውኑ ዘንድ የባንኩ የሰራተኛ ማህበር ፕሬዚዳንት አቶ ኢቲፍ የሴፍ ፋይን ከወለድ ነፃ የባንክ አገልግሎት ዳይሬክቶሬት ቶ ያስቀምጠምን ተከበሩ የባንካችን ደንበኛ ጋር ወደ መድረክ ሸኝ ምንድ በክብር የተከበሩ የባንካችን አመራሮች ዳቦን ቆርስልናል። በሞራል እንኳን ያደረሳችሁ እናደረስን። ይህ የመጠጋገፍና የመተባበር ምሳሌ የሆነው አሁን ልዩ የነፃ የፋይናንሲንግ አገልግሎት ስርዓት ነው። አመሰግናለን። እንኳን አደረሳችሁ። ኢድ ሙባረክ። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم كبرات الكران قدامي وتنبشين اليوم بيان لا تشبت وناتشو ينن ديو يقل الفطر والد وعمي يتكاتل لا تشير متتكنيو بعلم زمي لا تشيو يتبعان وكان عند شيء عرات متمربار مستنيو عمت نجرا يهدي الفطر بس ما درساتشو የኢትዮጵያ ልማት ባንክ ልማት ጋሮ ይህንን ልዩ መስመሮ ሲያዘጋጅ ወለድ ነፃ የፋይናንስ አገልግሎትን እያስተዋወቀ ከደንበኞች ጋር እንዲሁም ከእናንተም ጋር ቤተሰብ የሚሆንበትን መንገድ እያስተዋወቀ ይገኛል። በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ዲቢኢ ታውን በክልል ደረጃ እንደሚታወቀው የመረዳዳትን የመተባበርን አብሮነትን ትርጉም ይሰጥናል። አሁን የሚለው የአረብኛ ቃል ማለት ነው፣ መተጋገዝ ነው። ይህንን እንግዲህ ሀሳብ ያደረገው ባንኩ የተለያዩ አገልግሎቶችን ለተጠቃሚዎች አቅርቦ ይገኛል። በሀብት ማሰባበስ በኩል ሱኩክ ወይም ደግሞ ከወለድ ነፃ ቦንድ አገልግሎት እያቀረበ ይገኛል። ሙዳረባ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት ያቀረበ ይገኛል። በፋይናንሲንግ አገልግሎቶች ኢጃራ አነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ አገልግሎት የሰጠነው ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ የሚያገለግል ከፋላ የወለድ ጋራንቲዎች
as you have a high shipment alternative financial growth first like yelling the DVA town there have you has awchen akado the Ethiopian Development Bank bakken yewonatno yallo 5 amakat yelo tekbarot utet hono git la hagerin lemaberes midekbzen yekarabat lak galglotin malatno git izli yallachu tindabiyoch yotni ayidnu ያው እዚህ በደግሞ ወገን ተዋታዎች ይታሰማሉ ብዙዎቻችን እናውቀው የሀገራችን መለያና ምልክት የሆነው ቢላልን ወስታችሁ ማያውቃት አብያለስ ቢላል የሀገራችን መገለጫ ሴት እንደሆነ ይታወቃል በተለይ መልክተኛው ነብይ መሐመድ አለይሂ ሰላቱ ወሰለም ሞባይል ድርጅት ወዘን በሙአዚንነት ይታወቃል አዛን ማድረግ ወይም ደግሞ ሙስሊሞችን ወደ መስጂድ ለሰላት የማድረግ ስራን በዋነኝነት ይከወን ነበረ ታላቅ ኢትዮጵያዊ ነው ይህ የደረት ነው ነቢዩ መሐመድ ሰላቱ ወሰላም ቦታና ላይ በርካቶችን ዘይራሉ የሄዱ የአባሽር አንዱማ አንድ ቀን ወደ ቢላል ቤት በኢድቀን ተጓዟል እና ቢላል በቤቱ ተቀምጠዋል ቤተሰቡዋለ እና ዘየሩት እንዴት ነህ ኢድ እንዴት ነው እንኳን አደረሰ ካሉት በኋላ ለመሆኑ እንዴት ነው ይሄዳል? ጥሩ ነው ደስ ያለን ሽምግሌላ ለነን ተካፍለን የተካፍመስን እንቀኛለን ሲል መለጥ አይ እንደው ምን አረድ ለይሄዳለት ያው ቤት ያፈራውን ኮመን ያው ዶሮ አርጥኛል ሙአዚን ሙአዚንን ያርጣል ወይ ብለው እንደሩ ይመጥ ሙአዚን ጧት ዶሮ ነው አሳር የሚያረግልን አረም ማዚን ማዚን ያርካሉ ይብነው እንደተዳረጉለት ተሳል ክብራትና ክብራንት ማርካስታችን በርጋሜ ኢድ ሙባረክ እናለን ኢድ ነው ዘን ያን ፍካችን ይቀርውልን እየተቃመስን ፕሮግራማችንን ከተላለን በማስከተል ወንሽዶት መካከላችን ይገኛሉ አንጀሻ እንሽድ ክሮፕስኛሉ ወጣቶችናቸው ዲዩ የአመዳን ነሽዳ ዳቸውስ እናደምጥና ተመልሰን እንከተላለን ፕሮግራማችንን በደማቁ ይከተላል ከዚህ በኋላ ዋና ዋና ፕሮግራሞችን እንከናወናሉ ከመጨረሻው ድረስ አብራችሁን እንድትቆዩ በጋሚንግ አፕዛለን ኢድኩም ሙባረክ ተቀበለላሁ ሚና ወሚንኩም ሷሊሃል አማል ኩሉ አሚን ወአንቱም ቢአል ኸይር እንግዲህ ያላችሁ ደግሞ ወንሽዶታችን ባንልን ባክብሪቲን ጋብዛለን ወደ መድረክ አንጀሻክሩ طالع البدر علينا من سنيات الوداع وجب الشكر علينا ما دعا لله دا أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير دا مرحبا يا خير دا هممي شكمي كنسى ومن قدين يا كنو درسى يزنت يفكر أرمى يكونو يسنوت كرما يسما يمدر فقكتا يسها تركا دستا يباهرو كانو زيما لانتونو يكونو كرما طالع البدر علينا من سنيات الوداع وجب الشكر علينا ما دعا لله دا أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع مرحبا يا خير داع رحمن ازنت متايا يا مدالك اتمسفريا باخيران اقمد هني لكن ينتو مهوني أنبياء مرسلوا هلو أمتو بارق أنسيلو بزنتو أنين مرتوني سعد لين ينطارقيني شير لقاس لهو الوزاني
ተወዳጅ ሁሌም ታማኝ የፍጥረት ሁሉ አይነታ የከውኑ ሞገስ ስጦታ ቸር ለጋስ ለሁሉ አዛኝ የፍትህ ዘብ ነው ሲዳኝ የፍጥረት ሁሉ አይነታ የከውኑ ሞገስ ስጦታ طالع البدر علينا من سنيات الوداع وجب الشكر علينا ما دعا لله دا أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير دا مرحبا يا خير دا تقبل الله منا ومنكم عيد مبارك علينا وعليكم تقبل الله በማስከተል የምናቀርብላችሁ ክብራትነት ባንክ አዳሚዎቻችን የተከበረውን የረመዳን ወርስ ንሸኝ ያው አይድ ነው ምንቀበለው በኢድ ለስሞስ ወይስ ተስፋይተን አሉ ለቀጣይ በቀጣይ ጊዜያት የሚያቀርቡናቸውን የሚስራቸውን አዲስም ነገር ካላቸው በተስፋ ቀጣይም ጊዜ ለመቀበል ይሰራሉ። በሀገራችን የተለያዩ ምስ በርካታ የበጎ ስራዎችን የሚያከናውኑ ማህበረሰብ ለመቀየር ጥረት የሚያደርጉ የሚተጉ የራሳቸውን ምቾት ለማካፈልም ሆነ መስዋዕት የሚያደርግ ህዝብ ለውጥ የሚደግሙ በርካቶች እንመለከታለን። ለሀገርና ለህዝብ ለታዋኑ ድርጅቶችና ለባንካችን የተለየ አስተዋጽኦ ያበረክትን የምናመሰግንበት ልዩ ቆይታ ይሆናል። አስቀድመን ግን የተዘጋጀ ቪዲዮ ምስል አለ፣ እሱን እንከታተላለን። በጥሞና ማለት ነው ትኩረት ሰጥተን እንድንመለከት እየጋበዝኩኝ ተመልሼ እንገናኛለን። በጋራ ለእነዚህ ወገኖቻችን ለእነዚህ ተቋሞቻችን እውቅና የምንሰጥ ይሆናል ማለት ነው። አብራችሁ ቆዩ። ለእኛ ብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ስሜ ሐናን ማህሙድ እባላለሁ። የዚህ የባቡል ከሬ በጎ አድራጎት ድርጅት መስራችና ዳይሬክተር ነኝ። እንግዲህ ዛሬ ልማት ባንኮች ደግሞ እኛን ለመጎብኘት ለመጣችሁ በኔና በባቡል ኬር ቤተሰቦች ስም በቅድሚያ አመሰግናለሁ። አላህ ይስጥልኝ። ባቡል ኬር በሁለት ልጆች ምክንያት ነው የተቋቋመው። ምናልባት የ13 እና 14 ዓመት ልጆች ይሆናሉ። ዩኒፎርም ለብሰው በጣም ከብዙ ጎረምሳ ጋር ሲመገቡ አይቼ ነው። እኔ መሰለኝ በትምህርት ሰዓት በማይሆን ነገር ጊዜያቸውን ሊያጠፉ ነበር የመሰለኝና ጠብቄ ጠየኳቸው። እናንተ አንደኛ ዩኒፎርም ለብሳችኋል፣ ሁለተኛ የትምህርት ሰዓት ነው፣ በዚህ ሰዓት ከዚህ ሁሉ ጎረምሳ ጋር ምን ትሰራላችሁ ብዬ ስጠይቃቸው መጀመሪያ ፈቃደኛ አልነበሩም። ግን እቤት ድረስ ሄጄ ነግርላችኋለሁ የዋላችሁበትን ሁኔታ ስላቸው ከቤት ስንወጣ ምንም ነገር ሳንቀምስ የወጣ ነው፣ ስንመለስ የሆነ ነገር እየጠብቃችኋለሁ ብላን ነው የላከችን። ጠዋት ግን ምንም ሳንቀምስ ነው የወጣ ነው እና ርቦን ነው አሉ። ያው በጣም አዘንኩኝ። ሰዎችን ጀጅ የምናደርግበት መንገድ እና እንሻላ አልኩኝ። እድሜ ከሰጠኝ ሰዎች በፍትህ በእኩልነት ምንም ነገር ሳይጫንባቸው የሚመገቡበት የመመገቢያ ጣቢያ ከፍታለሁ ብዬ ነየጥኩ። እስላም ዲናል በዘር በጎሳ ፈርጅ በመልክ የማይመዝነ እስላም እንዳለ አልሐምዱላ። እንግዲህ ዛሬ ይሄን ሁሉ ሰው መመገብ ችሏል። ምናልባት መጀመሪያ ሸራ አንጥፈን ነበር፣ በ126 ሰው ነው የጀመርነው። ዛሬ እንግዲህ ለሺዎች እንግዲህ በአሁኑ ሰዓት 4800 ሰው አካባቢ ባቡል ኬር ላይ ይጠቀማል። እሱም አባውራ ነው። በስራቸው ደግሞ በጣም ብዙ ልጆች አሉ። ለበጣም ብዙ ሰዎች እኔ እንጃ መሸሸጊያ ሆኗል ብዬ ነው የማስበው። በነገራችን ላይ ምገባ ብቻ አይደለም ባቡል ኬር የሚሰራው፣ አቃቂ ቃሊቲ ላይ ትልቅ የማሰልጠኛ ተቋም አለው።
በአሁን ሰዓት ከዛ የወጡ ተማሪዎች የትም ቦታ መቀጠር ይችላሉ። በጣም ብዙ ወጣቶችንም እናቶችንም አስቀጥረናልና በአጠቃላይ በአሁን ሰዓት ባቡል ኬር ያለበት ሁኔታ ሁኔታ ነው። ደህነትን እንደ ኢትዮጵያ እየተጋፈጠ ነው ምለው አቅም ያላቸውን ሰዎች ስራ እንዲይዙ ያደርጋል። አቅም የሌላቸውን ደግሞ የተለያየ ህመም ያለባቸውን ይመግባል። ከስደት ተመላሾችን ደግሞ ከሌሎች ድርጅቶች ጋር በመተባበር ስልጠና እየሰጠ ስራ እንዲይዙ ያደርጋል። ወጣቶች እንዳይሻቸው በር ላይ ያሉ ወጣቶች በሙሉ መንገድ ላይ ቁጭ ብለው ሰው ሲያስቸግሩ ሰው ድንጋይ ሲወረውሩ የነበሩ ወጣቶችን ደግሞ እንደዚህ በስራ ላይ ያሰማራል። አሁን ባቡል ኬር 150 ሰራተኞች አሉት። ደስታን ወሰን ሲያጣ ሲፈነድቅ ሲያዩ ለእኔ ግን አይደለም ስላሉ ባቡል ኬር በደጋግ ኢትዮጵያውያን ነው ሰፖርት የሚደረገው። ምንም ቋሚ ገቢ የለውም። ምናልባት አንድ ወጣት ሁለት ፓስታ ይዞ ሊመጣ ይችላል። አንድ እናት እውነቴን ነው የምልሽ 1 ኪሎ መኮረኒ ይዛ ልትመጣ ትችላለች። እና ኢትዮጵያውያን በመረባረብ ነው እዚህ ያደረሱትና ምንም አይነት ሰፖርት የለንም። ደቋሚ ገቢ የለንም። ለእናቶች የዱቄት ጥይቶች እንዲያመርቱ አድርገናል። ዳቦ ቆሎ እሱ ይሸጣል። እዚህ የሚሰለጥኑ ልጆች አሉ። የጫማ ስራ ጫማዎች ይሰለጥናሉ ያመርታሉ። እነዚህ ገቢዎች ውጪ ሌላ ገቢ የለውም። ከዚህ የበለጠ ምን ትላለና ያለች ደስታዋን ገና ሳታጣት የጠየቁን እኮ ለሳቸው አይደለም ለጅሎይ ቢብድንኩ መሆኑን ሲነግራት በአላህ ስም በጣም ብዙ ናቸው እንጋፈጣቸው። ከአሁን በፊት በክራይ ቤት ነበርን። ቤቱ ጠባብ ነው። ሰዎች መንገድ ላይ ቁጭ ብለው ነበረ ወረፋ የሚጠብቁት ምግብ ለመውሰድ። ምናልባት የዛኔ አይተሹ ቢሆን በጣም ያሳዝናል። አሁን ይኸው ያ ችግር ደግሞ ተቀርፎ እዚህ ገብተናል ሰርተን አልሐምዱሊላህ። አሁንም እንዳየሹ ቦታ ጠቦናል። አሁንም የቦታ ጥበት አለ እና ኢንሻላህ ይህን ችግር የምንፈታበት ደግሞ አንድ ፕሮጀክት አለን። ቤተል አለም ባንክ ላይ 5000 ካሬ ወስደናል። ምናልባት እዛ ላይ ደግሞ የተሻለ ስራ እንሰራለን ብለን እያሰብን ነው። ይህን ይመስላል እንግዲህ። ቃሊቲ ላይ ያለን 2500 ካሬ ነው። በጣም ቆንጆ ነው። በደንብ አድርገን ነው የሰራ ነው። ለማህበረሰብ እንዲጠቅም አድርገን በጣም ትልቅ ተቋም ነው እሱ። እንግዲህ ይህን ይመስላል። ትንሽ ተረበሸች፣ አሰበች፣ መዘነች። ተው አታክስሩኝ፣ ወደ እሳቸው ላኩኝ። የተለያየ ከለር፣ የተለያየ ሃይማኖት፣ የተለያየ ነገር ነው የምታየው። እሴትም ነው እንደ ሀገር ባቡል ኬር። እውነቴን ነው። በጣም ብዙ ሰዎች የተለያየ ቦታ የሚመጡ በጋራ የሚሰሩበት የሚበሉበት የሚጠጡበት ነው። ይሄን እሴት የሆነ ቤት ማቆየት ደግሞ የሁሉም ማህበረሰብ ኃላፊነት አለበት ብዬ ነው ማስበው። ልጅቱም አልአህዛብ አንድ አንቀጽ አንብባ ለአባት ለእናቷ ገልጻ በሚገባ የኢትዮጵያ ልማት ባንክ ከአሁን በፊትም ለሌሎች ድርጅቶች ሰፖርት ሲያደርግ አይቻለሁኝ እና እኛም ኢንሻላህ እንደ ባቡል ኬር አራያ ተቋም ስለሆነ እኛ የምንጠብቀው ነገር አለ እንደ አንድ ተቋም ማለት ነው። እና እውነት ለመናገር ጥሩ እያደረገን ያለው እኛም ደግሞ ትልልቅ ፕሮጀክቶች አሉን። እንዳየሹ ምገባ ማለት በአሁኑ ሰዓት በጣም ከባድ ነው። ስልጠና ማለት ሰልጥነው ሲወጡ አንድ የልብስ ስፌት፣ አንድ መጋገሪያ ሳሰጪ አታስወጫቸው። ምክንያቱም ጥቅም ስለሌለው እንዲሰሩም ጭምር ስለሆነ ፕላን ያደረግ ነው። ሰው በጣም ብዙ ብር ከሚያወጡ ተቋማት አንዱ ነው። አሁን ረመዳን ላይ የአንድ ቀን ወጪ 1,000,000 ብር ነው። በጣም ብዙ ወጪ ነው ያለብን። እውነቴን ነው። እና ይሄንን ድርጅት ደግሞ አይ ቲንክ ሰፖርት ለማድረግ እቅድ ያለው ይመስለኛል። ጎብኝታችሁንም ስለነበረ እንግዲህ በጣም አላህ ይስጥልን ነው የምንለው። በመምጣታችሁ ራሱ ሰፖርት እንኳን ሳታደርጉ መታችሁ ይሄ ድርጅት አለ ብላችሁ በመጎብኘታችሁ ራሱ የኢትዮጵያ ልማት ባንክን ነው ከልብ አመሰግናለሁ። እንሻላ ደግሞ ሰፖርት ስታደርጉ ሞር ምናመሰግን ይሆናል ማለት ነው። አላህ ይስጥልኝ። ለአይን ተሰወረ ውጊያ መሀል ገብቶ ነውዒ ታ
تقبل الله منا ومنكم عيد مبارك علينا. محمد نور نو اسمي تولدي زيو اديس ابا سيون اون يالن ببوتا نو ني تولدي يادكوت تورتيت يغباوت سبتا مراوران تورتيت نو انا ازا اسك 6 كتماركوين بوالا ودا اديس ابا تشي كزا بوالا يالوتن بزوزي ياو دبل بروميشن بيتقي نبره انا باجر غزي نو ودا 12 ياك درسكوت يونيفرسيتي تيت نبرين يغباو ولتام سنتماركوين ياو ችግር ተፈጠረና በቃ ወጣ ከዛ ወዲህ ያው ትምህርቱን አቁሜ ቤተሰብ ስራታ ውስጥ ነው የገባው። ቤተሰብ በርግጥ አልሐምዱሊላህ ጥሩ ቤተሰብ አለኝ። 6 ልጆች አሉኝ። ባለቤት ያለች እኔ ያለው ይሄ እንግዲህ ከአላህ የመጣ ረህመት ነው አልሐምዱሊላህ። ኑር አለ ወጀመረ ደረጃ እኔ ጥሩ ግንዛቤ ነበረኝ ጭንቅላቴ ውስጥ ከህፃነት ጀምሮ እና ሰበታ መራውራት ውጤት መግባቴ ለብዙ ነገር መንገድ ሊከፍት ይችላል። ትምርቱን ጨርሼ ዛክፍ ዘያለውን ያው ኤሌመንተሪ ነበርና ያን ጨርሼ ከወጣሁኝ በኋላ እዚ ወደ ቦሌ አካባቢ የሆኑ ሰዎች ነበሩ ከጣሊያኖች ናቸው እና እነሱ የመንገድ ኬብል ምናምን ይዘረጉ ነበር። ከነሱ ጋርም ቀርቤ የተወሰነ ትምህርት ሰጥተውኛል። ከዛ በኋላ ደግሞ ያው እንግዲህ ኑሮ ለመምራት ባገኘኋቸው እውቀቶችን በማጠራቀም ያው እንግዲህ እውቀቶች ዳዳብር ችያለሁ። እና ረጅም ጊዜ ሆነኛል በዚህ ስራ እንግዲህ ቢያንስ ከ33 ዓመት በላይ ሆነኛል። የመጀመሪያዋ ሬዲዮን የሰራኋት የራሴ ሬዲዮ ነበር። የተወሰነ ጊዜ ከተጠቀምኩ በኋላ ተበላሸች። አሁን ብልሽቷ እኔ እንግዲህ ስለ ሬዲዮ ምንም አውቀው ነገር የለም። እንደውም እኔ ሰዎች ገብተው ነው የሚናገሩት ከሚሉት ሰዎች ሳልሆን አልቀርም። በዛን ጊዜ ያችን ሬዲዮ በቃ ላስጠግን ፈለግኩኝ። ከዛ አንድ ሬዲዮ ሰራተኛ ነበረ፣ እሱ ጋር ወሰድኳት። ሶስዳት ተማሪ ማያገኘው አይነት ብር ጠየቀኝ። በአጋጣሚ ሆኖ ያው እንግዲህ መጀመሪያም ጭንቅላቴ ውስጥ ግን እንደዚህ የመመራመሩ ስሜት አለ። ወደዛ ወደዚህ ያልኩኝ ጅል ቤት ስዳብሳቸው እቃዎቹን አንድ ሽቦ ነገር የተበጠሰ ነገር አገኘ። ያችን የተበጠሰ ሽቦ ግን በአጋጣሚ ሆኖ እዛ ውስጥ እዚጋ እያልኩ ዝም ቤት ሳልነካካው ሸዋ የሚል ድምፅ መጣ። ከዛ በቃ እኔ በፋብሪካ አምርቼ የወጣሁ ነው የመሰለኝ ራሱ ሬዲዮን። በዚህ አይነት ነበር የጀመርኩት እንግዲህ በራሴ ሬዲዮ እኔም ራሴ የማይሆኜ የማያይ ሰው ቴሌቪዥን ይሰራል ብባል የማደርገው ነገር ነው። በጣም ጠራጠር ነበር እኔ ራሴ በዛ ቦታ ብሆን። ነገር ግን የዚህ አካባቢ ሰዎች ግን በእውነት ሳይጠራጠሩ ነበር የሚያመጡት እቃቸው። እዚህ ስልክ እንጨት ላይ ካሉ ኬብሎች ጀምሮ በጣም ብዙ ነገሮችን ስራ ያውቃል የዚህ አካባቢ። ሼክ ይሄን ነገር ይልኝና ስራ ውስጥ ነው የሚሉት። የአይኔን አለመኖር ራሱ እነሱ ቦታ አልሰጡት ቃና ይሄን ያህል እንትን ላል። እንደውም አብዛኛውን ጊዜ ከሌሎቹ ሰዎች እንትን ብለው ቅድሚያ ሰጥተው ወደ እኔ ነው የሚመጡት። እንደውም ባልሰራው ነው የሚገርማቸው፣ እንዴት እሱ ጋር ሄዱ አልተሰራም ነው የሚሉት። ለምንም ነገር እጅ መስጠት አልወድም። ምክንያቱም እኔ እጅ ከሰጠውኝ ሌላው ሰው ሊያነሳኝ አይችልም ማለት ነው። እኔ ስፍጨረጨር ነው ሌላው ሰው ከጎኔ ሊቆም ይችላል። ስለዚህ በጣም ብዙ ስታገላቸው የቆዩ ብዙ ችግሮች አሉ። ይሄ ስራ ደግሞ መስሪያ ቦታ ከሌለ በየሰው ቤት እየተዞረ ይሰራል ማለት አይቻልም። እነዚህ ሁለቱም ቤት ይፈልጋሉ። ያ የለኝም። ቴክኖሎጂ በጣም እያደገ እየሄደ ነው። ስለዚህ የግድ ኢንስትሩመንት ያስፈልጋል፣ የጥገና እቃዎች ያስፈልጋሉ። እንደዛ አይነት ነገሮች አሉ። እነዛ ቢኖሩ ማምረት ይቻላል፣ ከመጠገንም አልፎ ማለት ነው። ያው እስካሁን ደቂቃ ድረስ በዛ አይነት ትግል በጣም በኃይለኛው ትግል እየኖርን ነው። ኢትዮጵያ ልማት ባንክ እኔ ቤት እዚህ ጋር በአይን እንኳን ማትሞላ ቤት መጥቶ ምን ላግዝህ ሊለኝ የቻለው ሰው ብቻ በምትለው አቋንቋ ነው። ምንም አይነት ነገር እዚህ ጋር ምንም አይነት ፕሮሰስ ያመጣው ነገር የለም። ይህን ብታሟላ ያን ብታረግ ምናምን ያለኝ ነገር የለም። ሰው ነህና ወንድማችን ነህ ብሎ ነው ብላችሁ ነው እዚህ መጣችሁ። ይሄ ምንድን ነው? የእናንተን የአእምሮ ስፋት ነው የምረዳው ነው። እና ይሄ ማለት
درجتو راسو يتقواقومبت علاما ساون لما غلغل مهونو غلصن بزي ما انصار سنايو معناتو ساون لما غلغل يقوم الدرجت مالت دغمو تكلنيا مانجمنت بينورو نو معناتو راسو مانج يادرغ نو معناتو مانجمنتو مندز بايمرو نو معناتو يتمرى يالو بغلبت بريل علل سو يا بتام لياس ميسغنو يغبال بزوچو متالو يا يالو انترفيو يادرغالو كذا يهدالو የምንለያየው በሚቀጥለው መጣለው በሚል ቃል ብቻ ነው። ከዛ በኋላ ግን አንገናኝ። ብዙ ጊዜ እኔም ኤክስፔክት አላደርግም ምክንያቱም በቃ እኔ ሰርቼ ያልፍልኛል የሚል አስተሳሰብ ነው ያለኝ። እንዲህ አይነት ወገናዊነት ካለ እንጃ በቅርብ ጊዜ ብዙ ማደግ እንችላለን በሀገር ደረጃ ማለት ነው። ሰም ጎለ መላልዘው تقبل الله منا ومنكم عيد مبارك تولجادكو تاديس ابا نو ناي 3 ልጆች እናት ነኝ እና በልብኬዝ 2 አመት ከ6 ወር በልብኬዝ በሽታ ላይ ነኝ ያለው ስራዬ መንገድ ጥርጊያ ነው እና አላሰራኛል ስራዬ ልጆቼን እንዳላሳድግ አድርጎኛል በሽታዬ። ወደ 10 አመት አረብ ሀገር ነበርኩኝ እና ወደ ሀገሬ መጣሁ። በቃ ያው ትዳር ያዤ ልጆች ወለድኩኝ። ይሄ መንገድ ጥርጊያ አሁን ነው የገባሁት 3 አመቴ ነው ገና ከገባሁ በኋላ እና ስራው ልቤን ያመመኝ ስለሆነ አላሰራኛል። እግርና ሆዴ ያብጣል ማራመድ ሁሉ አልችልም ነበር። መብላት አልችልም መራመድ አልችልም ሆዴና እግሬ በጣም ያብጣል። መድኃኒት ራሱ አሁን እግርና እጄ በሚያብጥበት ሰዓት እስከ 1 ሺህ ብር ነው መድኃኒት የምገዛው ማለት ነው። ያው በመድን የማይገኝ መድኃኒት ነው የምጠቀመው። ያው እሱ መድኃኒት ነው አሁንም ቁሞ እንደሄድ እንዳያረገኝ እሱ መድኃኒት ነው። ብዙ ነገሮች አሉ የኦክሲጅን አለ ብዙ ነገር ስላሉኝ ያው ብዙም አልሞላልኝም። ያው ይሄንን ልጨርስ ብዬ ነው ጠጉ ጥገናይ። እኔ ምኖሮ ተከራይቼ ነው። ያው መንታ ልጆችም አሉኝ ለነሱ ትምርት ቤት አለ ወተት አለ አሱ አንድ ደግሞ ያም የሰባት አመት ልጅ አለኝ ለሱ ትምርት ቤት አለ። ብዙ ችግር አለ ያው ከኔ በሽታ ጋር ተያያዘ በጣም ችግር አለ። ከኑሮ ኑሮ ውድነት በጣም ከባድ ነው። ያው ብዙ የሚጎሉ ነገሮች አሉ። ለልጆቼ የሚሆነ ድጋፍ ቢያረጉልኝ ለነዛ ለመንታ ልጆቼ ድጋፍ ቢያረጉልኝ በጣም ደስተኛ ነኝ። ያው አሁን ህክምናው ጠገው ጥገና ብቻ ነው ማደርገው። ከነገና አለ ብር የሚጠይቁኝ አለ ያልጋም አለ። ሳምንት ከተኛው ከሳምንት በኋላ ከተኛው 50 ሺህ ብር ነው ያልጋ። እና ያው ዛክ ቤት ውስጥ ደግሞ በጣም እቆቻቸው ሁሉ እንደነገረኝ ከሆነ ዶክተር ሁሉ ነገር በውድ ነው። እና ካም በኋላ ያለው ቻርጀሪ ደግሞ ሲሰራ ደግሞ ካም በኋላ ያለው ነገር ደግሞ የኢትዮጵያ ልማት ባንክ ቢረዳኝ ደስ ይለኛል። የኢትዮጵያ ልማት ባንክ በጣም ነው ማመሰግነው። እኔ የተነበርሽ ጉርሙ መልካ ባላለሁ። ትውልዴ በምዕራብ አርጌ ዞን ዛካባቢ የተወለድነው ያደግነው በስራ ላይ የሚያለን እኔና ባለቤቴ አባይነ መኩሪያ ይባላል። እዛ ተገናኝተን በስራ ላይ ያለ ተገናኝተን ያው እነኚህ ልጆች አፍርተናል። በእነኚህ ልጆች መካከል በሰላም 4 ልጆች ወልደን ትምህርት ላይ እየተማሩ ያሉ ከጊዜ በኋላ ትልቁ ልጅ መደነቃቀፍ መውደቅ ጀመረ።
አላወቅንም እኛ እሱን ይዞ ወደ ህክምና መጣሱ ህክምና ላይ ያለ ክራንችም እየሰጡት ድጋፍ ያለው እንትን እየሰጡት ያለ እየተረዳ ያለ እንደገና ሁለተኛውም ቀጠለ ሁለተኛው ልጅ 10 ደርሶ ቴክኒክ እየተማረ ያለ እሱ ደግሞ ወደቀ አቃተው በቃ ከዛ በኋላ አቃተው ወደቀ እንደገና እችም ትምህርት ቤት እየወደቀች ልጆች ያመጡልኛል ህመሙን አላወኩም ያደረ ሲያድጉ ይተዋቸዋል የሚል ግምት ነው ያለኝ ግን መጨረሻ ላይ ወደ ግራቸው መጣ ያው ሶስቱን ይዘን ሶስቱ ሲወድቁበት ሶስቱንም ይዘን ህክምና ሄድን ቀድሞ ነው ሄደው ውጤትም አላገኘም እንዴ ፊዚዮቴራፒ ያዙለታል ምን ይሉታል ውጤት አላገኘም እንዴ በክራንች እየተጎተተ ይሄዳል ሁለተኛውም ወደቀ ሶስተኛውም ቀጠለች ከዛ ሶስቱንም ይዘን ህክምና ከ2008 ጀምሮ ጳውሎስ ሆስፒታል ይዘን ስንከራተት ነው ያለነው እና ከዛ በኋላ ትንሽ ቆይቶ መድኃኒት ታዘዘላቸው ያ የታዘዘላቸው መድኃኒት 6 ወር ቤት ወሰዱ 6 ወር ያ መድኃኒት ለውጥ የለውም ስናዩ ለውጥ የለውም ስናዩ ለውጥ የለውም ጭራሽ ትንሽ የሚንቀሳቀሱት ልጆች መሬት ቀሩ በቃ ወደቁ መሬት ቀሩ ቤት ቀሩ ወደ ውጭ አይወጡም ወደ ውጭ መነሳት አይችሉም መውጣት አይችሉም በቤት ውስጥ ነው በቃ ሽንትም ሰገራም መቀበለው ጸበል ላይም ከረመን ያው እንግዲህ መጨረሻው እዚህ ላይ ነው ያለነው ምንም ለውጥም አላየሁም ውጤትም አላየሁም እንግዲህ የእግዚአብሔርን ደግሞ እየጠበቅኩ ነው ያለሁት ሴቷ ልጅም ከባድ ነው እንትኑ ፔሪድ የሚያስቸግራት ነበረ በዳይፐር ነው ያለችው እኔም ስራዬን ትቼ እነሱን ማገላበጥ ሆነ እሱም በቃ ከስራው እየተቆራረጠ እሱም ኦሮሚያ ቢሮ ነው የሚሰራው አነስተኛ ደሞዝ 5000 ብር ደሞዝ ነው የተከራየ ነው ቤት 6000 ብር ነው እንዲሁ እግዚአብሔርን የፈራ እየረዳን ያለ ነው እና በጣም አስቸጋሪ እንትን ውስጥ ነው ህይወት ውስጥ ነው ያለ ሞቹ ነርቭ ነው በቤተሰብ የመጣው ነርቭ ነው እናንተ አታውቁትም በቤተሰብ ውስጥ የመጣው ይከሰታል እንደዚህ በዘር ውስጥ ሊከሰት ይችላል አለ ሶስቱም አንድ አይነት ነገር ነው እንግዲህ የሚታዘዘላቸው መድኃኒት አንድ አይነት ነው ግራቸው በቃ ይንቀጠቀጣል ሲነሱ ግራቸው ይንቀጠቀጣል አይቆምም እሱ ጥራሽ መቆምም አይችልም ይቆም በክራንች ይጎተት ነበር በቃ ወደቀ ቀረቀረ ከመድኃኒቱ በኋላ እነኚህ ሁለቱ እንደምንም ይነሳሉ ያው እግሩ ሾክ ያረጋል ይንቀጠቀጣል ይጠላልፋል ባላንሳቸው መጠበቅ አይችልም ኖርማል ልጅ ነው ወለድኩት ሰው ኖርማል ከ15 ከ16 አመት በኋላ ምን እንደነት ምልክት ተላቸው ላይ ያየነው ዳንዶ 17000 ብር ገስታ የሽንት ቤት ቃዚ ጋር አምጣልኝ ያለች እዙ ያጸዳዳቸው እንደምንም ሁለቱ ወንበር ይዘው እነሳሉ እዙ ያጸዳዳቸው አለው አጣጥባል እንደዚህ ላይ ያለና አንዴ ቤት ልቀቆል እንት ቤት ስጎት አንድ ወር ሲለቀቁ በግስ ያለ ማነኝን ዝይት ልውደቅ የሚያከራይኝ እንኳን የለም ተስፋ የሌለው ህይወት ላይ ነው ያለ ነው እኔ እግሬን ያመኛል ሲሄድም እንትን ይለኛል ያመኛል ሁሌ ነው ትምህርት ቤት ክላስ ውስጥም በቃ እንደዚህ ነው በዊልቸር ነው የምቀመጠው ሁሌም እንደዛው ነው አቀሚስ ካለ መቼም ልጆችን አልጠንም ግን ሰው ተሰባሪ ነው ወዳቂ ነው ለልጆች አንድ ነገር እንደው ከሰው ቤት እንኳን ወጥቼ የራሳቸው የሆነ ነገር ላይ ቢደርሱልኝ የራሳቸው የሆነ ነገር ቢያገኙልኝ ያንን ደምና አደ ኢትዮጵያንስ ቢያንል ለልማት ባንክ ደውሎ ይሄን ነገር አይቶልኝ ያው በቲክቶክም በተለያየ ነገርም ልጆች ያስተላልፈውልኛል አይቶ ያው ቤት ድረስ መጥቶ ስለተመለከተ ልጆችን በጣም አርጌ ነው እጅግ አርጌ ማመሰግነው በሰው ቤት ነው ያለው ይሄን እዚህ ያጸዳድቻቸው ለመድፋት የሰው ክር ጠብቄ ነው መድፋው ከእግዚአብሔር ጋር አይክሴ እግዚአብሔር ስም ጠይቀዋል تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد انه يبسرات خبر
የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታወር ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ ሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ ምርጫው ትጋቱን እየደገፍን እዚህ ደርሰናል። ባንካችን ዛሬም የሸሪዓ አምሮችን መሰረት በማድረግ አዲስ ኮልድ ንጻይ ባንክ አገልግሎት መጀመሩን ያበሰር አብራችሁን እንድትሰሩን ጋብዛለን። ዲቢኢ ታውን ኮልድ ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮልድ ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮልድ ንጻይ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ኮልድ ንጻይ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል። ከፍተው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ ዲፒኢ ታውን የመተጋገዝ እዚህ የመተባበር የመተጋገፍ ስሜት ያለው ትርጉም ያለው ነውና ታውን አረበኛ ቃሉ ከሳሲ ትርጉም መተጋገፍ መተባበር ነውና ይህን ወገኖቻችንን ያንብት የጨባጭ ትምህርቶ ለማገዝ ለመደገፍ ነውና ይህንን ያሰበው የተመለከትነው ሀሳብ በተለያየ ህይወት ጠባት ውስጥ በተለያየ ፈተና ውስጥ ሆነው እንኳን በጥንካሬ እንዲራመዱ ያስቻላቸውን እየተመለከት ነበረ። በጅምዓ መኑር የተናገሩትን ሀሳብ ምናልባት ካስታወሳችሁ ምንም ነገር ቢሆን ሰጠም ሌጅ ከሰጠው ማን ያነሳኛል ብለው ሲናገሩ ሰምተናልና እንዲህ አይነት የጥንካሬ መንፈስ ውስጥ መሆናቸው እጅግ የሚያስደስትና ተስፋ የሚሰጥ ስሜት እንደሆነ እናስባለን። የኢትዮጵያ ልማት ባንክ የመፍጠር የማድረግ ስሜት ውስጥ ሀሳብ ውስጥ በጠባጭ ውስጥ ሆነው ለአንድ ወገኖቻችን ድጋፍ የሚሰጥበት መርሃ ግብር እሳቸውን አካቷል ማለት ነው። ወይዘሮ አበበ ተሰማን አድምጠናል። የወይዘሮ የትበርሽ የቤተሰብንም እንደዚሁ አድምጠናል። የፓውሎ ፌር በርካቶች በፊት የሚቆጠሩ ወገኖቻችን የሚታገዙበትና የሚረዱትም ጠንካራ ተቋምም እንደዚሁ ተመልክተናል። ስለዚህ ይህንን ድጋፍ ፍቅርና የሚሰጥበትን መርሃ ግብር ወደ መድረክ መጥተው የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክተር አቶ ያብሰማ ከበደ ወደ መድረክ መጥተው የሚመሩት ይሆናል። እዚያ በማስቀጠል እንግዲህ እሳቸው የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌ ወደ መድረክ ይጋብዝና ከእሱ ጋር ቆይታ የሚያደርጉ ይሆናል። ተሸላሚዎችንም ወደዚህ በመጥራት ቆይታ ያደርጋሉ። ትምልሽ ይገናኛለውኝ። አብራችሁም ቆዩ። የኢትዮጵያ ልማት ባንክ ዛሬ ላይ ችግር ላይ የወደቁ ወይ ደግሞ ችግር የገጠማቸው በትክክልም ድጋፍ የሚያስፈልጋቸው የኢድን በዓል ስናከብር በዓል ኢድ የመረዳዳት የመደጋገፍ ለችግር የመድረስ በዓል ነው። ስለዚህ እንደ ኢትዮጵያ ልማት ባንክ ሁልጊዜም በዓላትን መሰረት አድርገን ደግሞ መርሃ ግብሮችን ስናዘጋጅ ወገኖቻችን በዚህ መልኩ ማስታወስ ብቸኞች አይደለንም። ችግራቸውንም ሙሉ በሙሉ ሊያይቀርፍ ይችላል፣ ግን አጋርነታችን አብሮነታችን ያሳያል በሚል ነው የኢትዮጵያ ልማት ባንክ ይህን እያደረገ ያለው። በየቤታችሁ ሁናችሁ ይህ መርሃ ግብር እየተከታተላችሁ ያላችሁ፣ እንዲሁም እዚሁ አዳራሽ ውስጥ የኢድ በዓልን እየተከታተላችሁ ያላችሁ ሁላችሁም ኢድ ሙባረክ ብለናል። የሽልማት መርሃ ግብሩ እንዲሰጡልን በመጀመሪያ ወደ መድረክ የሚጋብዘው የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌውን በአክብሮት ወደ መድረክ እንዲመጡልን ይጋብዛሉ። በአክብሮት እንግዲህ በመርሃ ግብራችን መጀመሪያ ቅድም ስላያችሁት ብዙ አልልም። ባቡል ኸይር ከተመሰረተ ስንት ጊዜው ነው? 5 ዓመት አካባቢ ነው።
ግን በዚህ በርካታ ሹንችን መመገብ የለት ቦርሳቸውን እንዲያገኙ ማድረግ ከልብ ወገንተኝነት ከልብ ደራሽነቱን እያሳያለ የበጎ አድራጎት ድርጅት ነው። እኛም እንደ ኢትዮጵያ ልማት ባንክ ከባቡል ሄረን ሂደን አይተን ተመልክተን ዛሬ ይሄን ብናረግ ብለን አስበናል። ለባቡል ሄረን የበጎ አድራጎት ድርጅት የ5 ሚሊዮን ብር የኢትዮጵያ ልማት ባንክ ድጋፍ አቋል تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم ازكي ازيو ويزر هنا اجر نجر نيلو يلا بكنا يتوب انا من بانكم በዚያ አጣጣሚ በኔ በባቡል ኬር ብቻ ሳይሆን ብዙ አጋድልቶችን ሰፖርት ያደርጋሉ። እንግዲህ እኔም በሚን ሰዎችስም ባጋሮችስም እነት አለይስልኝ እንደዚህ አይነት እንባክ አላህ እንግዲህ ሁሉንም እንደዚህ ያደርጋቸው ነው መኛ በድጋሚ በጣም አመሰግናለሁ አለይስልኝ። እንግዲህ እጥሉ ከተሰጠኝ ቃል እዚሁ ቃል እንዲገቡልኝ መጥቶ ባቡል እንዲገቡኝ ነው። በጣም ብዙ ትልቅ ፕሮጀክቶች አሉን። ሶ ባንክ ተገኝተው ባቡል እንዲገቡኝ ነው። እንዲሁም የልማት ባንክ ቲሞች ሁላችሁም መታችሁ በጋራ ባለሀብቶች የምትገኙ እንግዶች ሁላችሁንም ጋብዣለሁ። ባቡል የኢትዮጵያ እሴት ቤት ነው። ገና ስትመጡ ኢትዮጵያን ታገኙታላችሁ። እውነቴን ብዙ ሰዎች ራሳቸውን ሲያማቸው ጥሩ ስሜት ሳይኖሩ ሲቀር መጥቶ ግብስ ቁጭ ብለው የሚያስተነትኑበት ቤት ነውና እናንተም ይህንን እድል የምትቋደሱ ነው የሚጋብዙ። አላህ ይስጥልኝ። ኢድ ሙባረክ። ለባቡል ኸይር ኑሩ አባላት ድጋፍ ይደረግላቸው ለወይዘሮ ሀና ጨምሮ ኢድ ሙባረክ ብለናል። ከዚህ በመከተል ቢጠራው ደግሞ አይናሞችን ያስናቁ ልንበ ብርሃን ናቸው። ለሚያጫው አጋፋ ግን ጠንካራ ብርቱ ለብዙዎቻችን ለሚሊዮኖች አርአያ የሚሆኑ አባት ናቸው። በጣም ዳሰው ሁሉንም ነገር አይተው ነው አይደለ ኤሌክትሪክ ቢሰራው ቴሌቪዥን ቢተገነው ሬዲዮ ቢተገነው ስንቶቻችን ነን አይተን መተገል ምንችለው? እስኪ አሁን እዚህ ውስጥ ያላችሁ ከእንግዶቻችን መካከል በርግጠኝነት አንደፍረው ማለት እሳቸው ግን ማየት አልቻሉ ማየት ግን አልገደባቸው ሳያዩ ሳያዛንፉ በትክክል መስራት የቻሉ ልጆቻቸውን በሚያገኙት ነገር ማኖር የቻሉ የምር አባት ናቸው። ጠንካራ ናቸው። የለኝም ብለው ሌሎች አቅመ ደካማ ነኝ ብለው ወደ ልመና ሄዱም ሌሎችን እርዱኛል አሉ። በማያዩ አይናቸው በሚያዩ ልባቸው ውስጥ ሆነው ለብዙዎች አርአያ የሆኑ ጠንካራ አባት ናቸውና ሼክ መሐመድ ኑር አመስግኑልኝ። በዚህ አጋጣሚ ለብዙዎቻችን አርአያ ናቸው። በጣም አመስግኑልኝ። ዛሬ የኢትዮጵያ ልማት ባንክ ለዚህ ብርካታቸው ለቤተሰቦቻቸው ድጋፍ ይሁን ዘንድ የ600 ሺህ ብር ድጋፍ አድርጎላቸዋል። የ600 ሺህ ብር እስኪ ምን ተሰማዎት? የኢትዮጵያ ልማት ባንክ ዛሬ የኢድ በዓልን በማስመልከት የ600 ሺህ ብር ለብዙዎችም ማርያ ስለሚሆኑ ጥንካሬዎትም ብርታቶትም ለእኛ ለሁላችንም ማርያ ስለሚሆን ድጋፍ አድርጓልና አጭር ነገር በዚያው አጋጣሚ ኢድ ሙባረክም ይበለው።
እጅግ አከብራችኋለሁ። የስራችሁ ፍሬ ደግሞ በዚሁ መንገድ ማግኘት ይችላልላችሁ። ለምሳሌ አንድ ሰው ኸይር በሚሰራ ጊዜ አሁን ባብል ኸይር ለምሳሌ በጣም ሄንጃ አይደለም በኢትዮጵያ በአለም ደረጃ ሊደነቅ የሚገባ ድርጅት ነው። ከመሪዋ ለታችን ጀምሮ ማለት ነው። ልክ እንደዛ ኢትዮጵያ ልማት ባንክ ምንድነው እየሰራ ያለው ምንድነው ያደረገ ያለው ቢባል አላህ Subhanahu Wa Ta'ala ረቡን ፈለቀ ከማል ሰንጥቆ ያወጣ ከጨለማውስ ብርሃን ያወጣ ከብርሃኑ ጨለማን ያወጣ። ልክ እንደዛ ከኢትዮጵያ ከሙሉ ኢትዮጵያ ከመቶ 40 ምናምን ሚሊዮን ማል ሰራተኞች ከነ ማኔጅመንቱ ወጡ ማለት እንችላለን። ለምን የብዙ ሚዲያ ላይ ቀርብ ያለው እሱ ነው ምናግራችሁ። ሚዲያ ላይ ቀርብኩበት አጋጣሚ በሙሉ ሁላችሁ ታውት እኔ ያገኘኋቸውን ነገሮችና ብዙ እንትሮች ብታዩ የማዘን እንጂ መደሰት ነገር አጣይ። እዚህ ጋር ግን ስመጣ ገና ባዩኝ ሰው ነው በመጥራው መስመር ብቻ ያደረጉኝ አስተዋጽኦ እጅግ አመሰግናለሁ። አላህ ደግሞ ኸይር ጀዛ አላህ ይክፈላቸው። ለሰው ሀጃ ይቆማ አላህ እንደሚቆምለት ግልጽ ነው። ማን ሰፈረ ሙስሊማን ሰፈረ አላህ في الدنيا والآخرة ሀቅ ይሄ ያላህ። ስለዚህ በዚሁ አላማችሁ በዚሁ የመስተዳደር ፕላናችሁ መሰረት ጥሩበት የሚል ምክር መስጠት ፈልጋለሁ። እጅግ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። مبارك علينا وعليكم تقبل الله منا ومنكم በጣም በተከፋ ባዘነ ልብ በተሰበረ ሁኔታ ውስጥና ድረስልኝ ኢትዮጵያን ነው የሶስት ልጆች እናት ናት። ግን ደግሞ የልብ ህመምተኛውና በተገደበ ጊዜ ውስጥ ኦፕሬሽኑን ቀደው ህክምናውን ማድረግ ካልቻለች ህይወቷን ለማኖር እንደምትቸገር ሶስት ልጆቿን ማሳደግ እንደምትቸገር ባለቤቷም ይህንን ለመቋቋም የማያችን የኖሮ ሁኔታ ያቅም ሁኔታ ውስጥ ስላለ ድረሱልኝ በሚል ይህን ተከታተልን በአካል ሂደን አረጋገጥ። እኛ በሄድንበት ግን ሀቀኛነቷን ደግሞ አየን። ምንድን ያለችው ህክምናውን የተወሰኑ ሰዎች ደረሱልኝ። ይህን አገኘው ብሎ ቢናገር ሰው አለን? አያችሁ ሀቀኝነት። የቀዶ ህክምናውን አግኝቻለሁ ላልጋውና ህክምናውን አድርጌ ስወጣ ደግሞ መኖር ብችልበት እርዱኛለች። የኢትዮጵያ ልማት ባንክም ይሄን ተገንዝቦ አጠቃላይ ለወይዘሮ አበባ ተሰማ ለብርቷ አሪያ ለምትሆነው እናት የ400,000 ብር ድጋፍ አድርጎላታል። ባለቤቷ አሷም በዚህ ሰዓት አሁን ላይ የከዶን ህክምናዋን በማድረግ ላይ ናት። አሁን ላይ የከዶን ህክምናዋን በማድረግ ላይ ናት። ባለቤቷን ወክሎ ወደ መድረክ እየመጣ ነው። እስኪ ባለቤት አሁን ላይ ያለችበት ሁኔታ በዚህ አጋጣሚ ለህዝብ ሙስሊሙ እንኳን አደረሳችሁ ኢድ ሙባረክ በልልን። እንተም እንግዲህ ቤት ሰማን ነገር ግለጽልን። በጣም አስቸጋሪ ጊዜ ያሳለፈ ሁለት አመት ከስድስት ወር ታንታ እንኳን መተንፈስ አልችልም ነበር። ቁጭ ያለን በርሲ ነገር ለካፌ ቃል ሊመጣ ነው እንደዛ ስንገላጥ ይከረም ብቻ በጣም ደስ ብሎኛል። አሁን ከመንዋን ጻፈታለች ፈርድ ሰላም ተጠ አዘዴ ሳጠቁ ፍስቱ ትናንት ጥሩ ጊዜ አሳልፈናል። በጣም ደስ ይለኛል። ግን ራስ ወዳድኝ ሳላመሰግናችሁ ለምሳሌ ይቅርታ አድርጉ ለማለት ክብር ዳርክተሩንም ሁላችሁም ምስታፍ ፈራችሁን ማመሰግናችሁ ነው። አሁን በጣም ደስ እያለኝ ነው ያለሁት። ሚስቲም ፕሮጀክት ከውዱ አላገኛታለሁ ብዬ አውቃለሁ። ተስፋ አለኝ። አመስግን ብቻ ነው ፈልገው ሁላችሁ ለእግዚአብሔር ከዛ በፊት ከምደምንም ለረዳችሁ ያጠገቤ ለነበራችሁ ማላቃችሁ በሙሉ ኢትዮጵያውያን ከልብ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ ሁላችሁንም አመሰግናለሁ። እናመሰግናለን። ጤናዋ ተመልሶ ብርታቷም እንድትኖር እንመኛለን። መልካም በዓል ብለናል። አንዳንዴ ሰው ቤተሰብ ሲደክም የሚበረቱ ሰዎች ደግሞ እግዚአብሔር ይሰጣል። ልጆቻቸው ወደከሙ ልጆቻቸው ጤና ባጡ ጊዜ አቅም ባነሳቸው ጊዜ ደግሞ እግዚአብሔር ያበረታቸው ማን ነው? ወላጆችን ነው። ወላጆች ሲደክሙ እግዚአብሔር ልጆችን ያበረታል። የተ ወይ ዘሮ የት ነበርሽ ግርሙ የናቱ አባይነ መግራ ቤተሰቦች
አቶባይን ወጣው ሰርተው ደክሞ የቤት ክራይ የሚከፍሉበትን ልጆቻቸው የሚመገቡበትን ነገር ሰርተው ይዘው ይመጣሉ። እናት ወይዘሮ የተነበርሽ ግርሙ ደግሞ ቤት ውስጥ ነው። አንድ ሰው የጤና ጉዳት ኖሮበት መከባከብ ምን ያህል ከባድ እንደሆነ ታውቃላችሁ። አንድ ሰው 3 4 ሰው ሲሆን ደግሞ ምን ያህል ከባድ እንደሆነም ትረዳላችሁ። ለወላጅ ደግሞ በጣም ከባድ ነው። ልጆች አድገው ለቁም ነገር በቅተው ተምረው ልጆቻቸውን መጦር አይደል ወላጆቻቸውን መጦር ወክ ማሳየት ነው የሚገባቸው። ወላጆች ግን ይሄን አልተሰማቸውም። ብርታታቸው እንደንታዩን የሚፈልገው እዚህ ላይ ነው። ልጆቻቸው ጤና ባቱ ጊዜ የበለጠ ብርትተው ልጆቻችን መንከባከብ አለብን ብለው ወላጆች በብርታት ስለሆኑ አሪያ ስለሆኑ ለሌሎች ወላጆችም ብርታት ስለሆኑ ከችግሮቻቸውም ደግሞ የተወሰነ ያካልናል በሚል አጠቃላይ ኢትዮጵያ ልማት ባንክ ለአጠቃላይ በዓለም ልጆቻቸውን ማሳከም ይችላል በሚል ለተወሰነ ጊዜ የ200 ሺህ ብር ድጋፍ አድርጓል። 200 ሺህ ብር ይሄ ብቻ አይደለም። 200 ሺህ ብር ብቻ ሳይሆን የኢትዮጵያ ልማት ባንክ ከዚህ በኋላ ለነዚህ ቤተሰቦች በየወሩ አንድ ሰራተኛ በየወሩ 3000 ብር እንዲሁም ደግሞ ለወላጆች ለምግብና ለሕክምና ወጪ ጀምሮ 10000 ብር በየወሩ ለ13000 ብር ለቤተሰቦቻቸው ቋሚ ተደጋግ ተደርጓል። ባድ ወት ወይዘ ወይት ነፈርሽ አቶ ባይለ ባክሮን ወደ መድረክ ትበጉልን ጋብዛለ። የኢትዮጵያ ልማት ባንክ በየወሩ 13000 ብር በቋሚነት ድጋፉን ማድረጉን ይቀጥላል። ይህም በገንዘብ ደረጃ ካያችሁት በጣም ያግዛችኋል ብለን እናምናለን። በቋሚነት የሚደረግ ድጋፍ ነው። በዚሁ አጋጣሚ ምን ተሰማዎት? አጠቃላይ ኢድ በዓል ነውና መልካም በዓል እንዲሉልንም በያለ እግዚአብሔርን አመሰግናለሁ። ለመቀጠል ከእግዚአብሔር ተልካችሁ አይታችሁ እና ቤተሰቦች አይታችሁ ከወደፊት ስለደረሳችሁልኝ በጣም አመሰግናለሁ። ከዚህ በመቀጠል ደግሞ በመካከላችን ሰራተኞቻችን አሉ። የተወሰኑ የበግ መግቢያ ብለን ለእያንዳንዳቸው የ15000 ብር ድጋፍ አድርገናል። ድጋፍ የሚባል ሳይሆን እንኳን አደረሳችሁ ለማለት ነው። አቶ አየለ የሱን አቶ ከድር ምስም አቶ ከድር ሁሴን አቶ ሙዘኪር አብዱል ሰመድ ምንቸረው ሳቁጥታ ዛሬ ነው ቀኑ ሰላም አለይኩም የኢትዮጵያ ልማት ባንክ በዓላትን መሰረት አድርጎ ይህን ድጋፍ ያደርጋል። ከዚያም ባያ የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው አጠር ያለ ነገር እንዲሉ ጋብዛለሁ። እሺ፣ እንግዲህ አሁን ከቂሳ ደቂቃዎች በፊት ስናየው የነበረው በጣም ልብ የሚነካ ሰው መሆን ምን ማለት ነው የሚለውን የሚገልጽ ነው። ሰው ማህበራዊ ነው። አንዳችን ለአንዳችን ካልቆም፣ አንዳችን ለአንዳችን ካልረዳን ብቻችንን መኖር አንችልም። ማብሄር ድርጅት የሚነግረን ይህንን ነው። በዚህ ሁለት ህፃናቶች ምክንያት አድርጎ ዛሬ ቅድም እንዳያችሁት ብዙዎቹ ችግር ያለባቸው ረዳት የሚፈልጉ ሰዎች የሚረዱበትን ትልቅ ድርጅት እህታችን መስርተው ይሄው ብዙዎቹ ተስፋ የሚያገኙበት ሆኗል። ከዛም አልፎ አሁን በሰፊው ብዙ ስራ እየሰሩ ያሉበት ሁኔታ እንዳለ ያው ተረድተናል። ስለዚህ ለኒህ አንካራ ሴት የኢትዮጵያ ልማት ባንክ ትንሽም ቢሆን
برتو ለማለት ያህል ነው ያደረግነው ይሄንን አሁን የበለጠ ከዚህ በላይ ተሰርቶ ብዙዎቹ የሚረዱበት የሚማሩበት እናሳቸው የሚችሉበት እንደሚሆን እንተማመናለን ስለዚህ ቺን ትንሽ እርዳታ ስናደርግ ከዚህ በኋላ እና የቱም አንድረዳም ማለታችን አይደለም እንግዲህ ከጎኖት ነው ያለነው ይበርቱልን እንላለን አመሰግናለን ሌላኛው አባስ በጣም ድንቅ ናቸው ለማሰብም ትንሽ ይከብዳል አይን አይደለም የሚያዩ ልብ ነው የሚያዩ የሚባለውን ነው እሳቸው ያረጋገጡልን አይናቸው እኔ አይደለም ሬዲዮ እያየሁም እንግዲህ ተምሬ ያለው በእርግጥ ትምህርቴ ቴክኖሎጂ ባይሆንም ሬዲዮ አይቻለሁ በደንብ ቴሌቪዥን ሁሉንም አይቻለሁ ግን ቢሉኝ የትኛው ከየትኛው እንደሚሆን አላውቅም እሳቸው ሳላየው ሬዲዮ ውስጥ እኮ ሰው ይኖራል ከሚሉት ውስጥ ነበርኩኝ አሉ እሳቸው ቢባል ብጠየቅ ሬዲዮ ውስጥ ሰው ነው የሚኖረው ገብቶ ይባላል ከሚሉት ውስጥ ነው የነበርኩት ግን ብለው ሬዲዮን ጠግነው ቴሌቪዥን ጠግነው በዚህ ላይ ያያቸው በጣም ጥቂቶች ናቸው እሳቸው የሚናገሩት በጣም ሰፊ ነው ፍሪድ ያን የማይጠግኑት ነገር የለምና ይሄንን በልብ ብርሃንነት ነው የሰሩት ያሉት ብዬ ነው ማምነው እና ዛሬ ቤተሰብ ማስተዳደር ከባድ ነው ደምታቁ እሳቸው ይህን ጠግነው ቤተሰብ ስድስት ቤተሰብ የሚያስተዳደር ራሳቸውን ጨምረው ቅድም ታሪካቸውን ስንሰባ ያየ ነው ማለት ነው ይሄ ጠንካራ ሰው ምልክት ናቸው ማንም ሰው ሰነፍ መሆን የለበትም ከተጋ ከሰራ እግዚአብሔር የሚረዳዋል ውጤትም ያመጣል ስለዚህ ይሄን ነው እሳቸው ያስተማሩ ለእሳቸው ብቻ አይደለም ይሄ ለሌሎች ትምህርት እንዲሆን ጭምር ነው ሁላችን የእሳቸውን ጥንካሬና የእሳቸውን ምንም ነገር ከወሰን ማድረግ ከፈለግ ማድረግ እንችላለን የሚለውን የሚያስተምሩበት መድረክ ነው ብለን ነው የምንወስደው እና እኒህን አባትም በጣም አመስግኑልኝ በጣም የብርታት መለኪያ ናቸው የሚና ሌሎችም እንግዲህ ያያቸዋቸው በልብ ህመም ያሉ ሴትዮ በጣም ያሳዝኑ ሲያያቸው ራሱ አካሄዳቸውም እንደው ልብ ይነካል ኢትዮጵያ ልማት ባንክም ቤተሰብም ስላለ ማገዝም ስላለብን ያው ይህን ገዛ አድርገናል እርግጠኛ ነኝ ከልብ ህመማቸው ተሽሏቸው ወደ ስራቸው ተመልሰው ቤተሰቦቻቸውን በደንብ ይመራሉ ብለን ነው የምናስበው ስምሰርሳቸውን በርቱልን እንላለን ሌላኛው እናት የብርታት ምሳሌ ናቸው በእናትነት አባትና በጣም ጠንካራው ብርታት ያላቸው ልጆቻቸውን ያው የተሰጣቸውን አመስግነው ባላቸው እንግዲህ ሰው ደሞዛቸው 5000 ብር ነው የሰማሁት የቤት ክራይ የሚከፍሉ 6000 ብር ነው እንግዲህ ለቤት ክራይ ማልሞላም ማለት ነው 5000 ብር ከየት ነው ምግቡ የሚመጣው ግን ይህ ሁሉ ሆኖ በብርታት ቤተሰብን ጠንክሮ ይዞ መኖር ይቻላል ማለት ነው ይህ ነው ያስተማሩ እሳቸው ስለዚህ ኢትዮጵያ ልማት ባንክ ያው አሁን ላለው ለህክምና ለምን የሚሆን ነገር ይሁን ያው ትንሽ ሰተናል ግን በቋሚነት የሚያስፈልጋቸው እርዳታ ስላለ ነው በቋሚነት በቤት ክራዩ መክፈል ስላለባቸው ግን ስለሚያስፈልግ ለሁሉም ነገር በቋሚነት 13000 ብር ከሰራተኛ ጋር የሚያገዛቸው ሰራተኛም ጨምሮ ያደረገላቸውና እሳቸውም እንዲበረቱልን እግዚአብሔር እንዲረዳቸው እንመኛለን በአጠቃላይ እንግዲህ ዛሬ ኢድን ምክንያት በማድረግ መረዳዳት ነው ኢድ አንድነት ነው ስለዚህ ደስታ ነው ስለዚህ ይሄንን ለማድረግ ይሄንን የመረዳዳት እንትን የኢትዮጵያ ልማት ባንክ ያደረገ ነው ያለው አመሰግናለሁ እሺ ዶክተር ዮሐንስ ጣያለው የኢትዮጵያ ልማት ባንክ ፕሬዚዳንት በጣም አመሰግናለሁ አንዊ በጣም ደልፎል ኢዲ ለምታዩት በመደጋገብ ባሉነት ለችግር በመድረስ ይከበራል በጣም ደስ ብሎናል ሁላችሁም እንኳን ደስ አላችሁ በዚህ አጋጣሚ የኢትዮጵያ ልማት ባንክ ይህን አይነት ድጋፍ አጠናክሮ ይቀጥላል በድጋሚ ኢድ ሙባረክ ብያለሁ
ወደንን ወልዳ ጨለማን ገፋ ብሩህ ጎቀዳ እልፍ ተናፍቃ እልፍ ተወዳ እነሆ አዲስ ዒድ የውመ ልሰዓዳ በረሕማን ፍቃድ በአላህ እዝነት ሕፃን አዋቂው ሆኖ በአንድነት ስቁም ያከብረው ያማኝ ውብ ዕለት የደስታ አልፍኝ ነው የፍቅር ሰገነት የደስታ አልፍኝ ነው የፍቅር ሰገነት እንኳን አደረሰን ፈቅዶ ሳመዱ ለየውም አልፊትራው ለየውም አልዒዱ ወዳጅ ጎረቤት ዘመድ አዝማዱ ቀርቦ ይቋደስ ፍቅር ነው ማዱ ቀርቦ ይቋደስ ፍቅር ነው ማዱ ዒድ ሙባረክ ዒድ ዒድ ሙባረክ ዒድ ሙባረክ ዒድ ሙባረክ ዒድ ሙባረክ ዒድ عيد سعيد عيد عيد سعيد عيد عيد سعيد عيد سعيد عيد سعيد يا بات مركات يا نات وجدعاء مبلومة الطور تفاشى لوا يمين عيدو يا أحباب هادية يا مؤمن يا الله هدية بملكة من يوت ودا الزيارة يا الطعم يا قنية هنو بقرة بدستا مركبة حب طيارة يوان ينصف في كود كود أبرا يوان ينصف في كود كود أبرا مسلم مسلمات ما طافيا تفتوت أزنون داي تاي داي والكفتوت يا ولم فيت تقون داي ويك هلوم يدسات قالوا يا كفل كلهم يدست قالوا يا كفل فقده تدسك بده مبارك نوده مسكانا لانت الحمد لله طرات لك النار كبري قبا طرات لك النار كبري قبا يا توحيد شمع تقوى جربة بقي بعد نور فاكتنا ببة يا محبا قيت يا فيا لبس لبسة بامان بإيمان أمت يا درسين بامان بإيمان أمت يا درسين عيد مبارك عيد مبارك عيد مبارك عيد عيد سعيد عيد عيد سعيد عيد عيد سعيد عيد سعيد عيد سعيد الله أكبر الله أكبر الله أكبر ولله الحمد الله
مبارك عيد مبارك عيد. إنه يبسرات خبر يتوبيا المات بانك كولر نزاي بانك هاقل قلوت مستد جمرة دي بي إتاون كهالسابو تنسس اسكهل موسكيت بيت سباوي كربت بتقلك أودا جنة عبرن أمتا تنزل كنال بزمنات من اللواوط سان النووط هاقر نياسي توتشاتشن أكبرن بمكوماتشن للماتاتشن مسارت لنال بإيان دان نور مجاو تقاتون يدقفن الزيهدر سنال بانكاتشن زاريب يشري عمروهوشن مسارت بمادرك አዲስ ኮለር ንጻይ ባንክ አገልግሎት መጀመሩን ያበሰር አብራችሁ እንድትሰሩን ጋብዛለን ዲቢኢ ታውን ኮለር ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሁ ካደረገው ዲቢኢ ታውን የሀብት ማሰባሰብና ዘርፈ ብዙ ኮለር ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮለር ንጻ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ኮለድ ነጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል ከከፍተው ከስኬቶ ጋር ዛሬም አለ የኢትዮጵያ ልማት ባንክ የልማት አጋሮ تقبل الله منا ومنكم عيد مبارك علينا وعليكم عيد مبارك تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم صمنا أياماً أجل الأيام يا ربي أعدنا كل الغوام صمنا أياماً أجل الأيام يا ربي أعدنا كل الغوام تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم الله والدور لنا بلتو كدنا نصفات ليوم ببتو ودرون يسامب كالبش تمام يدس باتشن كان زالينا وعيد تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم اثنان فكرن سبع سن يتشكرن دجان باكسن كنا من شو سوك وقتا سارين كنو عيد مبارك عيد عيد مبارك عيني وقوث فدتا بيتو مالكو بالناس فدتا بيتو مالكو الغانة لسبب موجاوتا لديونو كانو عيدنا وقستا ورد تقبل الله منا ومنكو عيد مبارك علينا وعليكو تقبل الله منا ومنكم عيد مبارك علينا وعليكم تتبياريكم حسيت مستو أرقات سبينات سلام ستو ليوث بريتن يمنا جرابا هدستا جيدنا وين
عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم عيد مبارك عيني عيد مبارك عيني عيد مبارك عيد عيد مبارك عيد مبارك عيد عيد مبارك عيد عيد مبارك انغدي لمات بنك اتشي واغيت ا بن اقربه سوق ساقله شل ما سيقلونا يعني ما تكون دي يا مجمر هون ولا مالس ادي ساعه نسيت زمو ناو يا موت يا طالبيتي حاكم زندي لا اركوز هون ما تنكرات اديم بس قبل سنو يا مجمر على جنين ولد انا ما لقيتي يبل لا من كباك دراسي كبر انت عندك بنتك اهو بقاسم بتكبر زمن كواتك مراسي بدم يقول نصر شمالي حال السوست بركز من الوقت من نغيا ما تشرار واني كبالة تبتش من رجام مسلطة شمال يوم جمع مرة تلال نستهل تيك توكر كوانج بوتوني من الوقت سوست بوري كونين بوغاني زاق بوتون تنسا بيش نشا اسكي طول رس عن دالتين مكتن سالي شارع ملتين كنا ولو كان غير له موبايل ولت نوع رقمو تتحلى هالج دراكتر تاس ما تابل تيك أساس ما تابل سيل جنجيج ومن هات جيب وين بدي يرقص أنا قال أنا شفتني وانا قال سرا أنا قال هذا كونغرس ما كستو تشالا بونز بيجزنا وقت وندر شيء من ده ميدان سامرين ما دبين زمان نيمو مرجعات تمنو عليك كنا نيم تشانو بيجز النار يا مستر علوم يلاو جي قوال ترى ماري عليك الله يا شرادة مولد تكاد تجار أهلا سما رجعي ترى ولي عندهم سنة أوس الله من سيف قوتك أنا مرجعي نصف سوكا أصبحت سعيد أول زيارة لرفت الوقت إن هذاك كم هو لدي أبو فيت من عمارش لرفت الوقت أكون لك أنا قرأ بعضي دالي كوحي من عليه باك من ها من جناتي زيارة تاني كتشن يتاني كتشن دابو في شرما إن جناف باهن جنس رالي نعلي فتاوي عمو زمتي عندن كتوتوش لقزنا لك يا جرمن يا بو بس يكشل بامريكا من عبارين اللي شافه كيف تعمل على نبرو بنقولك تيجي على قبضه وهذا في سباق وسيط من المليام بس شيء ولكن مسؤول يا أبالي بيتي أنت مجو جاس لبوك أمروز عشان مرة هني مسرح كتر يا مجمر أمروز بريل في السنة وشاك من الموت أنا أقول لك يا زيغات المستر أنا أقول لك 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 أنا من عائلة الزنابي هنا هو أسهل سيري تبقى هوني تمسانوك سنش كبرت ديان أنا ناتش مهام رضوك أتبار عندي كان ديش دانستا ترك ميلان والميارج أني سوان ننجي أكا ميلان سوالزي
مساك وكيستران قابس ما تعلق مو وبيزاتشي ارتغو يوبيبان وزيكيشن قابس كنا أستن بهيلاكس يجو وكامونين أرج أرجل يهوزو تشنو يعني دي لغيتي با كابن نترسا بيزاج لغسل أمفروك شاك أني بيزاج سيدرس لكمونا أخذو مجال تسبورن أخذي سيمون سلايبتش أخذي سيمون الكسلان بمي ستة سلامر لك مولي لامروت بهلا ليت يهن لاشت أمار نيات بحان دلت سلاسة أمروت أكتب نزي دلت شغاش بابرو يدورو بيت لأخذك نيات رشكين ماني كمان لات ألا نين سيطاني نيات بطياني تنغلت أمار نيات من نور دي يعني منه يمغوات سكين لبوتي نموزن كذي بوار أمروت شي كلا نتلاوش من اللاجة نتوازن يا وندي ليش انا توس نكرات مو بس يا براتو ثاني بس من سالكات كاسو هو بفيت سن اذا قاعد يقول في البرنامج مركز انا اللي نيجي يلا يا تشكال على المركونا بنك سيت ديجيتال بتحمزني مانجر باكس بالغش بيتش اندي هون تشي نكرت يا هو صوم خاص نورو عزني على كاس ولكن يجب ان يكون هناك من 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 ماجيسي ما كان لك كم بوينت ما ذاك الكرات يا مكسب ديكس يا من لا كانوا وصلوا كسبنا يا من مش وين رد نفسه شو انا بقول ديكس بقول يا ني ويو بقى بيت يا ني ويو من انا اني انا اسف انت يا انا لي سيتايت از ان رايتشن سيتيلا وي ما تعرف يو ادب اول وزو سيتيلا لقد قال هذا الشيء سيجد كل بطل ما يجي بس سيجد أنا نزلت بعد كشف بروز هذا في هذا لو كذي سادة لست يدري ما تشوف من المجال يمين ما لها رات إني أنا أود كذي زنده ريا زنده ما أجد هل ترد غير إميسي جالسين كم بعدين منت بعدين لا جل بمن كسر جل يوم واحد تأمنت غير ما نبغي I'm going to go to the house. بس نعم ندرسالتشو اللي يتبقى لومات بانك قديش يعني لومات أكارو يوينون بانك هنن عينت مسنادو سيالزقبات دي بي تعاوني تسيون ولرنس اي فاينانسي اقل بلوتن كماسلوك باشاكر يتسوو كلهم دنبه يوش هم مقانا درساتشو كمالت اللو منيوت تنسانو دي يتبقى لومات بانك حسرة دي زيرو عند تبرو لبتو عمستي عمكات بلاتشين بابركات تفتنو تنسي عندفة ኢትዮጵያን ያምጣፍ ገጠር ውስጥ ምቶች የህይወት ዘይቤያቸውን ያጠለለ ከነው ወጣቶችን ሐሳባቸውን በማብረታታት አባቶች ውጥናቸው ይሰሙ ዘንድ እንግዲህ የረቀፈ የነገውን ትውልድ በሚያናግር ስትራቴጂና እየተመራ በሁሉም መስክ እድገት ጉዞውን አጠናክሯል። በግብርና በማኑፋክቸሪንግ ኢምፖርት ኤክስፖርት አግሪጎት ሰጭ ተቋማት አግሮ ፕሮሰሲንግ የሀሳብና የፈጠራ ፋይናንሲንግ ሌሎች እጅግ በርካታ ዘርፎች ላይ
ለደንበኞቹ አለኝ ካርተቱን ያረጋግጠ ይገኛል። የኢትዮጵያ ልማት ባንክ ባለፉት 5 ካከናወነው የሪፎርም ስራ መከለታዎች መካከል ዲጂታውን አንዱ ነው። አገልግሎቱን መጀመር ብቻ ሳይሆን በሁሉም የሀገሪቱ አካባቢዎች ተደራሽ መሆን ማንስ ለማቅረብ ፕሪንሳፖችን በመካት ላይ ይገኛል። በየጊዜው ለተሻለ ስኬት የኢትዮጵያ ልማት ባንክ በድጋሚ ለምንም የስልምና እምነት ተከታዮች ሙሉ ለኢድ ልፈጥር በዓል በሰላም አደረሳችሁ እያለ በዓሉ የስኬት ለደስታና የከፍታ ይሆንላችሁ ዘንድ ይመኛል። በማስከተል ለሽላ ጋር አንደና አሁንም በዓል ስለሆነ ኢድ ስለሆነ አንዱ የመገለጫ ነሽላዎች ናቸውና ለሽላ ጋር ብዛችኋለን። ኢንሻአት ግሩፕ ዘሻይንጅ ግሩፕ በመድረክ ይመጡና ነሽላቸውን ያሰሙናል። አሁንም እንግዲህ ደስ በሚል ሁኔታ ደስ በሚል ድባብ ይትካተልን ጋብዛችኋለን። በድጋሚ ኢድኩ ሙባረክ በለላሁ ሚና ወሚንኩም ሷሊሃል አማል ወአለይኩም ተቀበለላሁ ሚና ወሚንኩም። በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል። ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት ህልሙን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞች ጋር አብሮ ተጉዟል። ባንካችን ለኢንዱስትሪ፣ ለአግሮ ፕሮሰሲንግ፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝብ ሙስሊሙ ዲቢኢ ተአውን በሚል ሲያሚ የሽሪዓ መርሆችን የተከተለ ከወለድ ነጻ የፋይናንሲንግ አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር የአብሮነት የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ። رمضان يا رمضان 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 اهلا بك يا رمضان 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 يا رمضان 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 اهلا بك يا رمضان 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 يا قران ور يا ذكر عالم لمؤمنوج فكر سلام طاهل انت لاكو ور شياطين للتبر طاهل انت لاكو ور شياطين للتبر سلامي زك ربنا متهنا لمسقانا هونون دفرد زحمتك الله زند سنا هونون دفرد ارد زحمتك الله زند الحمد لله مسكنا لله نعم مولا سفا ولا نعم المولى الحمد لله مسكنا لله نعم مولا سفا لا نعم المولى رمضان يا رمضان يا نفحة الرحمن رمضان يا رمضان شهر جود وغفران رمضان يا رمضان يا نفحة الرحمن رمضان يا رمضان شهر جود وغفران كل عام يأتي زائر ليته دوما يطول دائما يحمي البشائر كلنا يرجو القبول دائما يحمي البشائر كلنا يرجو القبول بالحب تلقاك البدور ضيف الأمان والسرور فيك العطايا والأجور يا مرحبان يا مرحبان زين الشهور رمضان رمضان أسوابا رمضان أهلا رمضان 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 يا حبيب رمضان رمضان ليتك دوما قريب في
كالحب زاد عم العباد يا حير زاد رمضان يا شهر القرآن فيك عزوك وعلاوة العمال لا لا تنقضي أنت للروح دوام رمضان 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 يا حبيب رمضان رمضان ليتك دوما قريب يهب الكلام يا كفتا يا فكات علام عديس نقات يا روح مسكرام رمضان رمضان أكنانيان بفكر داقم يا عندنات يا هبر كلام يا كفتا يا فكات علام عديس نقات يا روح مسكرام رمضان رمضان سبا سبا بفكر داقم بالوادد بمتزازن تنفاقن بقارف ترن محبا جندم كوند سهاي يا كومنال بعد سفلاي يا شهر الوحدة أهلاً يا شهر القرآن أهلاً يا شهر الغفران أهلاً يا شهر التوبة أهلاً يا شهر الوحدة أهلاً يا شهر القرآن أهلاً يا شهر الغفران أهلاً يا شهر التوبة أهلاً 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 يا رمضان أهلاً أهلاً يا رمضان علينا وعليكم تقبل الله منا ومنكم رمضان ور تجنة بروج كفتالو برمضان ور يالو لليلو بما كافل بركان يتدلال برمضان ور سو كسو يزيايرال عيد مبارك يبابالال انكوان لان شارات متواربا مستنياو يعيد الفطر بقال بسلام درساتو የኢትዮጵያ ልማት ባንክ ስራውን ለማቀናት ህልሙን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከናንተ ደንበኞች ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው ለአግሮ ፕሮሰሲንግ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝብ ሙስሊሙ ዲቢኢት አውን በሚል ሲያሜ የሽርዓ መርሆችን የተከተለ ከወለድ ነጻ ፋይናንሲንግ አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመንጣት እንድትጠቀሙባቸው ጥሪውን ያቀርባል። በአሉ የፍቅር ያብሮነት የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሮ። የፕራክቲክ ዲሞክራሲዎችን እንደዚሁም እዚህ የምትገኙ ታዳሚዎች በሙሉ በማተል ለግዲያው ኢትዮን የተስተለ የጨዋታ ንግድ ልማት ያስፈልጋል። ስለዚህ ተፋሪ የሆነ ሰው ልማት ቢወስ በደምድረክ እንጠራለን። እና እዚህ ይቆጫሉ እነዚህን ጥያቄዎችን ወዳደሩና ይዋድ ልማቶችን ቁልን እንወስዳለን። ማን ወዝግጁ ወደምድረክ ወጥቶ እነዚህን ጥያቄዎች በሳት ቆጥሙ እንደሰው ልማቱን የሚያሸንፍ አንድ አራት ቢት አንድ ዚጋ በደምድረክ አራት ሰዎች ብቻ ነው የምንፈልገው ምድረክ ላይ ወጣችሁ ግርችን ማመለስ ግዲዩ አይናቀም አንድስ ክፍሎስ ለወጡ ማካለን ሁለተኛ ሰው እናመሰግናለን ሁለተኛ አዳሪ ማዘሲቶችም አላችሁ ክርስት ታያላችሁ ስለዚህ ምድረክ ላይ ወጣችሁ ወርዳታችሁ ለሚፈልጉ ታምልቻችን አልሲም ወይዚካራኝ ለተኛ ታዳሚ ተገኝቷል ከሙጅዶት ሙስተፊ አንደስ በደምድረክ ተወታላችሁ አንድ ሰው ብቻ ይቀርናል አንድ ተሸላቢ አንድ ተሸላቢ እሺንት አይዛሬ አመት ነው ዛሬ ሁለት ነው ተወዳድራ ያለው እሺ በድጋሚ ቪዲዮስ ከተመጣዋል የመጨረሻ አንድ ሰው ይፈልጋል ተመካከላችሁ በቀደኛ የሚሆን ደመድረክ ወጥቶ ቢጠየቁ እናል ጥያቄዎች ናቸው እነዚህን በማመለስ በሸላሚ ሆኖ ማለት የለም ለመስፈዝ ይሆን ነው እሺ
ጥያቄዎችን አቻለሁ እናንተ ደግሞ መልስ ሆናላችሁ እንደማይቀር ጥያቄዎች አሉ ለምትለው ጥያቄዎች ማለት ነው እነዚህ ጥያቄዎች ጥቃለው እዛ መልሶቻቸውን አስቀጥላላችሁ ምንለቀው ቀደም ያሉ ጥያቄዎች አሉን ስድስት ጥያቄዎች እንደዚሁ ባንክን ጥያቄዎች አሉን እንሳሳይ ስድስት ጥያቄዎች ስለዚህ ትመርጣላችሁ ማለት ቀደም ያለ ጥያቄ ካላችሁ አንድ ቀደም ያለ ጥያቄ ካላችሁ ባንክን ጥያቄ ካላችሁ ሁለት ያላችሁ ስለዚህ ማን እሺ ስለዚህ የትኛውን ጥያቄ ቀለል ያለ ወይስ ቀለል ያለ የሚለው ጠቅላላ እውቀት ማለት ነው ጠቅላላ እውቀት ጥያቄ ወይም ባንክ ነክ ባንክ ነክ እሺ በቅድሚያ ስማችሁን በማስታወቅ እንጀምራለን እሺ ስሜ መሐመድ ሙሳይድ ይባላል እሺ መጀመሪያውን ጥያቄ ጠይቃለሁ ለኢትዮጵያ ልማት ባንክ ወለድ ነጻ የባንክ አገልግሎት የተሰጠ የአገልግሎት ሲአቤን ይባላል ይደዳ ለኢትዮጵያ ልማት ባንክ ወለድ ነጻ የባንክ አገልግሎት የተሰጠ የአገልግሎት ሲአቤን ይባላል ካውድ አልተሟላ አቋውን እንደቅድሞች ውበት አራበኛን አሳምረውና እሺ ሙሉ ሆነት ያስተማል የደክላፊ የድምጽ ነው ላጂው አማሽነት ብራም ያስ ሙሉ መልሶ ዲቪኢ ታውን ሲኝ እሺ ወደ ሁለተኛ የቃስን እንካ ማስተዋወቅ እንጀምራለን የትኛው ጥያቄ ባንክ ነው ወይስ ተላው ወጥርህ መርባለን ባንክ ባንክ ነክ ጥያቄ ቁጥር 2 የቁምታ አሁን ማለት ልባቤው ማለት አጋጣሚ ገረየ ሰሙ ግን እንደ ተደጋፍ ጋግዙ መስፋት ተደጋግሱ ተጋግዙ ምስ ያሰጣሉ እንደነተ በተባበር በመረዳ በሚል ነው ሙሉ ትርጓሜው ነጥባግን ትል ሞራል አሰጡ ሶስተኛ ጥያቄያችን ጥያቄ ቁጥር አማን ዘገው የፋይናንስ ዳታን የባንክ ባንክ ነክ እንዴት ነው ተከላለው ያጥቁትሽ ትንሽ እሺ ሶስተኛ ጥያቄ በዲቪ ታውን ስር ከሚስተው አገልግሎቶች ግን ሀብት ማሰባሰብ ዘርፍ ላይ ቢሆንስ አንድ ሁለት አገልግሎቶችን በዲቢት አሁን ስር ከሚሰጡ አገልግሎቶች መካከል ማህበት መሰባሰብ ዘርፍ ያሉ ቢያንስ ሁለት አገልግሎቶችን ቲፒኤ በነዲስ ፓራቱን ይጃራ ትንሽ ኩክና ቡዳራባ ነው የሰው ማለት ምን አላገኝም ማለት ግር ተደጋሚ እናመሰግናለን ተክላላው ቀጥ ወይንም ባንክ ነክ ጥያቄ ተክላላው ቀጥ እናመሰግናለን የመጀመሪያውን ጥያቄን ጠይቃለን አንድን ቤት 8 ሰዎች ለመገንባት 10 ሰዓት ከፈጀባቸው 4 ሰዎች 8 ሰዓት ፈጅባቸዋል እሺ ታዳሚዎች መሳተፍ ትችላላችሁ በነገራችን ላይ አንድን ቤት 8 ሰዎች ለመገንባት 10 ሰዓት ከተጀባቸው 4 ሰዎች 8 ሰዓት ከተጀባቸው 8 ሰዎች 3 ያደርጋለሁ 8 ሰዎች አንድን ቤት ለመገንባት 10 ሰዓት ከተጀባቸው 4 ሰዎች 8 ሰዓት ከተጀባቸው ሃያ ሰዓት እንዴት ቃል አረከው እንዴት አባስተው ነው ስምንት ነበሩ አራትን ቀንስኩልኝ ጊዜውን ጨመርኩላችሁ ማለት ነው የሚገምት አለ ይሳተ ቢሞክር እሺ ምንም ሰዓት አይፈጅባችሁ ነው ማለት አንድ ቤት አንድም ቤት ነው ተባለው አንድም ቤት ሁለተኛ የለውም ማለት ነው ማለት
እሺ እናመሰግናለን መልሱ አልተመለሰም ወደ ሁለተኛ ተጠያቂያችን እናመራለን ከተቃላው ቀጥና ባንክ ንግድ ጠያቂዎች ተቃላው ቀጥ ተቃላው ቀጥ ሁለት የአዲስ አበባ ቀላል ባቡር ወደ ሜክሲኮ በሰዓት 100 ኪሎ ሜትር እየበረረ በተቃራኒ አቅጣጫ ንፋስ በ50 ኪሎ ሜትር ቢበር ጭሱ በ100 ኪሎ ሜትር ይበራል ማለት ነው ይደገ ሶሻል ተማሪ ነው ፊዚክስ ይደገ ነው ማለት የአዲስ አበባ ቀላል ባቡር ወደ ሜክሲኮ በሰዓት 100 ኪሎ ሜትር እየበረረ በተቃራኒ አቅጣጫ ንፋስ በ50 ኪሎ ሜትር ቢበር ጭሱ በ100 ኪሎ ሜትር ይበራል ማለት ነው ጭሱ ይበራ ሳይበርም ነው መልስ ትንሽ ቀርቦ ነበር ያስተካክሉ መልስ ያገኘ ነው ንፋስም ጭስም አይ ዶንት ኖ ሳይመብረራቸው እሺ ከተሳታፊ ጭስ እዛ ጋር በትክክል ተመልሰዋል ሞራል ስትልኝ ለታዳሚያችን የአዲስ አበባ ቀላል ባቡር ጭስ አለው እንዴ የለውም በኤሌክትሪክ የሚሰራ ባቡር ስለሆነ ማለት ነው። ከዚህ መልሶ አልተመለሰም በጣም ከባድ ውድድር ሆኗል ማለት ነው። ወደ ሶስተኛ ተወዳዳሪያችን ባንክ ባንክ ብላል በዲቢኢ ታውን ስር ከሚሰጡ አገልግሎቶች መካከል በፋይናንሲንግ ዘርፍ ያሉ አገልግሎቶች ቢያንስ አንዱን ጥቅስ በዲቢኢ ታውን ስር ከሚሰጡ አገልግሎቶች መካከል በፋይናንስ ዘርፍ ያሉ አገልግሎቶች መካከል ቢያንስ አንዱን ጥቀስ። ሞዳራባ በትክክል መልስ ነው። አጨብጭቡለት ኦራል ስትልኝ። እሺ ከታይ ተወዳዳሪያችሁ። ተቃላው ቀጥ ወይስ ባንክ? ተቃላው ቀጥ። እሺ አንድ ዛፍ ላይ አራት ቀይ ወፎችና ስምንት ጥቁር ወፎች ዛፍ ላይ ተቀምጠዋል። እንደሰው በሽኩት ተቁሶ አንዷን ቀይ ወፍ ይመታት ስንት ቀይ ወፍ ይቀራል? ይደገም ነው ዜሮ ዜሮ ምን ይበራሉ? በትክክል መልሰዋል። የሽኩቱን ድምፅ ሲሰሙ ሁሉም ይበራሉ ነው ትክክለኛው መልስ። አመሰግናለን። ቀጣይ ተወዳዳሪያችን ተቀላው ቀጥ ወይስ ባንክ? ተቀላው ቀጥ። ተቀላው ቀጥ። በመርዛማ ነፍሳትና እባብ የተቆላ ጉድጓድ ውስጥ እየወደክ እንደሆነ አስብ። ከመርዛማ እባቦች ይፈታለ። በመርዛማ ነፍሳትና እባብ የተቆላ ጉድጓድ ውስጥ እየወደክ እንደሆነ አስብ። ከመርዛማ እባቦች ይፈታለ። ምርጫ ሄዶ የለው እስቲ ተርፋለን አለማሰብ። አዎ በጣም በትክክል ተመልሷል። አለማሰብ ወይንም ሐሳቡን ማቆም ማለት ነው። አስብ እዛ ከምርዛማ አባዎች እንዴት ተርፋለን ነው ጥያቄው። ስለዚህ ይሄንን ሐሳብ ማቆም ነው መትረፊያው። እናመሰግናለን። ጥያቄ ተጠያቂያችን ባንክ ተቻለ። የኢትዮጵያ ልማት ባንክን የመሰረቱት ስንት የወቅቱ ባለስልጣናት ናቸው? ሶስት ጥቀስ። የኢትዮጵያ ልማት ባንክን የመሰረቱት ስንት የወቅቱ ባለስልጣናት ናቸው? ቢያንስ ሶስት ጥቀስ። ቴክኒታይቱ አንድ፣ አጼ ምኒልክ ሁለት። አንድ ይቀር። ሙሉ ነጥብ ለማግኘት ቢያንስ በግምት የወቅቱን አመራሮች አስቡና መንግስቱ ማን ኃይለ ማርያም እሺ የሚቀራረብ ሌላ ሰው የለም አልመጣልህም ስለዚህ ስንት ነጥብ ነው የሚሰጠው ሙሉ ነጥብ ነው ቢያስገኝ ወይስ ዳግማዊ ምኒልክና እቴጌ ጣይቱ አግኝቷል እስኪ ሃናን ሙይለት ሀብተ ጊዮርጊስ ፊታውራሪ ሀብተ ጊዮርጊስ ዲነግደይ ማለት ሶስተኛው ስለዚህ ተሟልቶልታል ሙሴ እና ያዘው በሃናን ዘረት እና መሰግናለን እሺ
ወደ ቀጣይ ተወዳዳሪ ባንክ ተከላላውበት እንዴት ነው በዘርፍ የምትሽሽት ደሞ ተቀያየረ አንድ ቀይ ድንጋይ አረንጓዴ ባህር ውስጥ አስገብተ ብታስወጣው ምን ሆነ እንደሚመስል አንድ ቀይ ድንጋይ አረንጓዴ ባህር ውስጥ አስገብተ ብታስወጣው ምን ሆነ እንደሚመስል አንድ ቀይ ድንጋይ አረንጓዴ ባህር ውስጥ አስገብተ ብታስወጣው ምን ሆነ እንደሚመስል ሳደፍ ይቻላል ዝክ ከበደ ቀይ ድንጋይ አረንጓዴ ባህር ውስጥ አረንጓዴ ባህር የለም አረንጓዴ ባህር የለም ምልስ ይሆናል ይመለሳለም ይጣጣም ራሱ ቀይ ይሆናል ተዛስተሃል እንዲያውም አንድ ቀነሰበት ረጥቦ ነው የሚወጣው ባውስት አይደል ይገባል ረጥቦ ነው የሚወጣው ተዛስተዋለች ወደ ቀጣይ ተወዳዳሪያችን እናመራለን ባንክ ነክ ውስጥ ተቃላው ቀጥ አይ ተቃላው ቀጥ እሺ የመጨረሻው ተቃላው ቀጥ ጥያቄ ኢትዮጵያ ውስጥ ያለን አንድ ሰው ሱዳን ውስጥ ቁጥበር ህግ ጋር የሚያጣላው ለምንድን ነው ኢትዮጵያ ውስጥ ያለን አንድ ሰው ሱዳን ውስጥ ቁጥበር ህግ ጋር የሚያጣላው ለምንድን ነው ኢትዮጵያ ውስጥ ያለን አንድ ሰው ሱዳን ሀገር ላይ ሄዶ መቅበር ህግ ጋር የሚያጣላው ለምንድን ነው ጥያቄ ለምንድን ነው ጉርብትና ማሰብ ነው ለምንድን ክብራትና ክብራን ተመልካቾቻችን እንግዲህ ልዩ ስጦታ ተሸላሚ ለመሆን ይሄ ውድድር እየተቀራወነ ያለው የዚህ ልዩ ስጦታ አሸናፊ ማን ነው የጠቅላላው ቁጥ ጥያቄዎቻችን የመጨረሻው ጥያቄ ነው ለምንድን ነው ከዚህ በላይ ለምን እንደሆነ ሊያገኙ አይችልም አይደል ቢያስብ ጊዜውን ሰጠው ሚሳተፍ ካለ እሺ ኦ በትክክል ተመለሷል በህይወት ያለ ሰው ስለማይቀበር ያው ነጥብ አያስብ የሚቀደሙ ማሟያ ስለሆነ ነው እናመሰግናለን ሰው በትክክል አግኝታለች ሞራል ስጡ ያው ከባንኩ ጨማረት ነው አልቆ የመጨረሻው ጥያቄ ነው የመጨረሻ ተሳታፊያችን የሚሆነው የኢትዮጵያ ልማት ባንክን አሁን የሚሰራቸው አገልግሎቶች መካከል ሶስቱ ጥቀስ የኢትዮጵያ ልማት ባንክ አሁን የሚሰራቸው አገልግሎቶች መካከል ሶስቱ ጥቀስ ዲስ ፋይናንሲንግ አንድ እሺ ያው ያብ ስራ እየሰማል ድምጽ የተሰማ አይደለም ማይኩን ወደም ዲስ ፋይናንሲንግ አንድ ፕሮጀክት ፋይናንስ ያዝለት እሺ ሁለት ሶስት ይሉ አግሪካልቸራል እናዝለት አልተያዘ ከሶስት ሁለት ነው የመለሰው ማለት ቅድም ስንጠቅሳቸው ነበር አበበዘ በዚህ ሊዝ ፋይናንሲንግ ለማኑፋክቸሪንግ ተመልሷል እሺ የሚያገዘው እዛ ጋር ይቆያል አይዲያ ፋይናንሲንግ ቆንጆ መልስ አይዲያን ፋይናንስ ያደርጋል የኢትዮጵያ ልማት ባንክ ሐሳብን ማለት ነው ሐሳብ ያላቸው ሰዎች ሐሳብ ዋጋቸውን ይቀርባሉ የኢትዮጵያ ልማት ባንክ ደግሞ ፋይናንስ ያደርጋል ማለት ነው የሐሳብ ፋይናንሲንግ አለ ሌላ የሚጠቅሳለው ያው በተቻለ መጠን ኮንደር ንጻ ፋይናንስ እሺ የቦንድ ሽያጭ ሱኩክ የሚባለው ማለት ነው ኮንደር ንጻ ላይ እሺ ሌላ እሺ የኢንቨስትመንት ፋይናንሲንግ የብድር አገልግሎት የፈጠራ ሐሳብ ፋይናንሲንግ ሊዝ ፋይናንሲንግ እነዚህ ከብዙዎቹ በጥቂቶቹ ናቸው ሞራል ስጡልኝ እናመሰግናለን
ጥያቄያችን ተጠናቋል እንግዲህ አሸናፊውን ደግሞ እናሳውቃለን ማለት ነው ያብስራ ነው ደም ድረክ ያብዛል ሶስት ዶላሪዎች ናቸው 12 ጥያቄዎች ነው ያቀረብነው አንድ እስከ 3 ለወጡት እንሸልማለን ብለን ነበር በርግጥ አራት ቢሆኑ አን 3 ናቸው ስለዚህ ለሶስቱም ነው መሻኛለን አዎ እንግዲህ ያው ዝናኝ እንዲሆን እንፈልጋለን ቀለል ያሉ ጥያቄዎች ናቸው የባል ሁለት ከዚህ በፊት ከምናደርጋቸው ጥያቄዎች ደግሞ ለየት ብለን ብንመጣ ብለን ነው አጠቃላይ ሶስቱም ተወዳዳሪዎች አራት አራት ጥያቄዎች ተጠይቀዋል መሐመድ ሙሰይድ አራት ጥያቄዎች 1.5 ነው የመለሰው አብዱራህማን ከተጠየቁት አራት ጥያቄዎች ሁለት መልሷል መንሱር ከማል ከተጠየቁት ጥያቄዎች ያው ተመልሶለት ነው አንድ ጥያቄ ሶስት ጥያቄ መልሷል ያንዳንዳቸው ስለዚህ አንደኛው ወጣው ከተጠየቁት ጥያቄዎች ሶስቱን በመመለስ መንሱር ከማል የ7000 ብር ተሸላሚ ነው መንሱር ሁለተኛ አብዱራህማን ከተጠየቁት ጥያቄዎች ሁለቱን በመመለስ የ5000 ብር ተሸላሚ ነው አብዱራህማን ተሸላሚ ሆናል ሶስተኛው መሐመድ ሙሰይድ ከተጠየቁት ጥያቄዎች 1.5 የመለሰው የ3000 ብር ተሸላሚ ዛብ ደስ ይላል መሳተፍ ያሸልማል መወዳደር ያሸልማል ያልኩት ቅድም ለዚህ ነበረ በጣም እናመሰግናለን ስለዚህ ሽልማታቸውን የሚወስድ ይሆናል ማለት እነሆ የበስራት ኸበር የኢትዮጵያ ልማት ባንክ ከወለድ ነጻ የባንክ አገልግሎት መስጠት ጀመረ ዲቢኢ ታው ከሐሳቡ ጥንስስ እስከ ህልሙ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን አመታትን ዘልቀናል በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል በእያንዳንዱ ምርጫው ትጋቱን እየደገፈን እዚህ ደርሰናል ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ኮልድ ንጻይ ባንክ አገልግሎት መጀመሩን ያበሰር አብራችሁን እንድትሰሩን ጋብዛለን ዲቢኢ ታው ኮልድ ንጻይ ባንክ አገልግሎት ከኢትዮጵያ ልማት ባንክ መተባበርና መረዳዳትን መርሆ ካደረገው ዲቢኢ ታው የሀብት ማሰባሰብና ዘርፈ ብዙ ኮልድ ንጻይ ፋይናንሲንግ አገልግሎቶች መካከል በሀብት ማሰባሰብ ሱኩክ ኮልድ ንጻይ ቦንድ ሙዳረባ ከትርፍ ክፍፍል ጋር የተያዘ የኢንቨስትመንት አካውንት የፋይናንሲንግ አገልግሎቶች ኢጃራ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ ሊዝ ፋይናንሲንግ ሙራባሃ ለግዙፍ የኮርፖሬት ፕሮጀክት ፋይናንሲንግ ከፋላ ከወለድ ነጻ ጋራንቲዎች እንደዚሁም ሙራባሃ ፕሪሽመንት የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችቷል ከፍተው ከስኬቶ ጋር ዛሬም አለን የኢትዮጵያ ልማት ባንክ የልማት አጋሮ የ445ኛው የኢዳል ፈጥር በዓል እንዲሁ በድምቀት የኢትዮጵያ ልማት ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር እያዘጋጀው ነው። በድጋሚ መልካም የኢዳል ፈጥር በዓል ኢድ ሙባረክ ብያለሁ። አመሰግናለን። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው፣ የኢትዮጵያ ልማት ባንክ ምክትል ፕሬዝዳንቶች፣ ዳይሬክተሮች፣ የኢትዮጵያ ልማት ባንክ የሰራተኞች ማህበር ፕሬዝዳንት አቶ ዮሴፍ ተስፋዬ፣ ክብራትና የክብራን የኢትዮጵያ ልማት ባንክ ደንበኞች የተደረገላችሁ እንግዶችና የባንኩ ሰራተኞች ክብራትና ክብራን 1445ኛው ዓመት ሂጅራ የኢደል ፊጥር በዓል ምክንያት በማድረግ የኢትዮጵያ ልማት ባንክ የልማት አጋራችን የሆነው የኢትዮጵያ ልማት ባንክ ያዘጋጀው ልዩ የኢደል ፊጥር ፕሮግራም እስካሁን ስትከታተሉ የቆያችሁትን ይመስል ነበረ። እንግዲህ እዚህ መድረክ ላይ የተለያዩ ሀሳቦች ተነስተዋል። ከመጀመሪያው አንስቶ የጥበብ ስራዎች ሲቀርቡ ነበረ። በዓሉን በማስመልከት ወጎች፣ ጨዋታዎች እናንተን ለማዝናናትና ለማስደሰት እዚህ መድረክ ላይ ሲከናወኑ ቆይተዋል። በልዩነት ደግሞ የኢትዮጵያ ልማት ባንክ ትኩረት ሰጥቶ ያያቸው እንግዲህ ልማት ሲነሳ ከፍ ያለውን ብቻ ሳይሆን ዝቅ ብሎ ርቀታቸው ወርዶ መስራት ይጠይቃልና በማህበረሰብ ውስጥ ያሉትን መርጦ ድጋፍ የሚያሻቸውን እዚህ መድረክ ላይ ድጋፍ ሰጥቷል። እውቅናም እንደዚሁ ሰጥቷል። የባንኩን የረዥም ጊዜ አገልጋዮችም እንደዚሁ የበዓል ስጦታ በርክቷል።
ባንኩ የኢትዮጵያ ልማት ባንክ ዲቢኢ ታውን ኮለር ንጻ የባንክ ፋይናንስ አገልግሎት ይሄንን መሰናዶ አዘጋጅቶልን አጥሲያቀርብ ባሉ የሰላም የደስታ የጤና እንዲሆንላችሁ ይመኛል። እስካሁን ለነበረን ቆይታ እጅግ አድርገን እናመሰግናለን። እንግዲህ ቀሪው የባሉ ሏቾ ያማረ የደስታ የሰላም የፍቅር የጤና እንዲሆንላችሁ እንመኛለን። السلام عليكم ورحمة الله وبركاته ملكم عيد مبارك كل عامين وأنتم بألف خير تقبل الله منا ومنكم صالح الأعمال تقبل الله منا ومنكم عيد مبارك علينا وعليكم